ኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ እግዚአብሔር ወይ በናዝሬቱ ጌታ በኢየሱስ ክርስቶስ ስም የሆዋ ለፈውስ እንዲሆን ለበረከት እንዲሆን ብላ በሰጠኝ ይቀበላሉ ፈጣለው ፈውሳለሁ። አንተንም አስጨንግፎ ነበር ማለት ነው። ቆይ ስማ፣ ከኢንተርቪው በኋላ ክላስ ልስጥ በዚህ ጉዳይ ምን እንደሆነ ለኔ ነው አሻለሁ። ስማ፣ ከዚህ ሰዓት የሚሰሙንም ኦርቶዶክሳውያን መምህራኖችም ፕሮቴስታንት ወይ ወንጌል አማኞችም ይታዘቡዋል። ሁለት ወደድክም ጠላህም ቋቅ እስኪል አስተምርሃለሁ። አንተ ዛሬም አሁን ድንግሎ ለምኝል እያልክ ጸልያለ። አዞርኩብ አይደለ? የዞሮብ እኮ ነው። በነገራችን ላይ ለምሳሌ ኦርቶዶክስ ናርን መጥቼ ሰብካለሁ ብጠራኝ እግር በእግር ተከትዬ እጅ ከፍንጅ ይዛለሁ። ቁራት ሴትናት ይህን አስረግጬ ነው። ከሴቶች የተለየች ናት መጽሐፍ። ትውልድ ሁሉ በጸት የአምላክ እናት አደለችም? እነሱን ከማገድ አንተም ቢያግዱ መጀመሪያ ጥሩ ነው ብዬ ነው። አንተ አደለ እንዲ አድቨርታይዝመንት የሰራላቸው ነ ማንም ሊከፍለኝ አይችልም። አራጥና በእናት እኔ በጣም የገንዘብ ችግር የሌለብኝ ኢኮኖሚ። እንግዲህ በዚህ አጋጣሚ እንኳን መውለድ ቀርቶ ሴክሹዋል ነገር በመደረግ ባልቻ ተወግሮ በሚገድ ባልቻ ቦታ እግር በእግር ተከትዬ እጅ ከፍንጅ ይዛለሁ። እኔ በመሰለኝ ክርስቶሎጂ ላይ ትልልቅ አባቶችን በእኛ በኦርቶዶክስም ጠይቄያለሁ። አንዳንድ ነው ነገርኩ እኮ የኬልቄዶን ጉባኤን አጥና። ቆይ ስማ፣ የኬልቄዶን ጉባኤ በተዋህዶ በክርስቶስ ላይ ባለን እይታ ቤተክርስቲያንና ፕሮቴስታንት አንተ ልታጨልመው ከፈለክ ነው እንጂ እኔ ያ ቢግ ዲል አይደለም። ቆይ ስማ፣ ክርስቶስ ዋናችን ነው እንደ ቢግ ዲል ያለው። ቆይ ረጋ ብለህ ስማ፣ እሱ እናወጣለህ እኮ ነው። ቆይ ስማ፣ ረጋ ብለህ ስማ። ሶስተኛ ደረጃ ሚስጥረ ጥምቀት የሚባል አለ አይደለ? ሚስጥረ ጥምቀት ማለት እንግዲህ በዚህ አስተምሮ አንተ ዞሮ ዞሮ ባፕቲስት ነህ አይደለ? ፌዝ ባፕቲስት አይደለ? እምነትና ጥምቀት ያው ሉተር ወንዝ ዳር ወስዶ የደፋችሁ ማለት ነው። አታቅማ ታሪክ አታቅም እኮ ታሪክ። እና ሰው ሉተር በጀልባ ይዞ ሄዶ የደፋቸው እነማን ናቸውን ብለህ ታሪክ አጥና። በነገራችን ኬሶፍዬ ስለምወድ እኮ ነው የምነግርህ። አየህ፣ እኔ ሉተርም ሰው አልነበረ፣ ቢንያምም ሰው ነው አደለ? አንተም ሰው ነው አደለ? እስታ እንዲኖረ። ስለዚህ እኔ ለምሳሌ ክርስቶሎጂ ላይ ያለኝን ስላሴ ላይ እንደገና ደግሞ ጥምቀት ላይ ያለኝን ምልከታ አሁን እዚህ እነዚህ ዝም ብለው እንደሚለፈልፉት አይደለም። መካነ ኢየሱስ ለምሳሌ የኦርቶዶክስን ጥምቀት ነው የምትቀበለው። መካነ ኢየሱስ ብቻ ሳይሆን 10 ተቋማት እኛ ጋር ያመነ የተጠመቀም የሚለውን የልጅነት ጥምቀትን አስዩም አድርገው እምነት ጥምቀት የሚለውን ነገር ያመንም የተጠመቀም የሚል አስተምሯል። ይሄንን እንግዲህ ረጋ ብለህ ስማኝ ማለት እኔ ስንታችሁን አስተምሬ ስልጨርስ። ቆይ ስማኛ በአራተኛ ደረጃ ሚስጥረ ቁርባን የሚባል አለ። ሚስጥረ ቁርባን ላይ ያለው ምልከታ አሁንም ስለ ቅዱስ ቁርባን ያለ ምልከታን ግልጽ ከትልልቅ አባቶች ስማ በመካነ ኢየሱስ ቤተክርስቲያን ነው። ከዚያ በተረፈ የኛ ብለ የምታምነው የሉተር አመለካከት ስለዚህ ቤተክርስቲያን ምንድን ነው ብለ ማጥናት ትልቅ ነገር ነው። ከዛ የመጨረሻው ኦልሬዲ ዳግም ምጽአት ነው፣ የክርስቶስ ምጽአት ማለት ነው። እነዚህ ቤዚክ ዶክትሪኖች ማዕቀፍ የተቀመጠላቸው በአንድም በሌላ ብናጠና የኒቅያ ጉባኤ የሚባለውን ነገርም ስታጠና እኔ ሁሉም በሚችል ሰማይና ምድርን በፈጠር ትችሏል ብለ ታውቃለህ? አታውቀውም። ስለማታውቀው እኔ ሁሉ አዎ እሱ ነው። አየህ፣ ስታንድ ማዕቀፍ ስለሌለ እዚህም እዛም ስለምትረግጥ በአስተማሪዎች ንፋስ ስለምትሄድ እኔ አሁን እየነገርኩ እኮ ነው። ስለዚህ እኔ እነዚህ አሁን እኮ ይሄ እኮ ማለት የወንጌል አማኞች የምንለው ነው። እኔ ሁሉም በሚችል ሰማይና ምድርን በፈጠረ ሲቀጥልልኝ አትችለውም። ስለዚህ በአንዲት ቅድስት ቤተክርስቲያን ብለህ ደግሞ ሁለተኛው አንቀጽ ላይ ትገባለህ። በዚህ የኒቅያ ጉባኤ ማዕቀፍ ላይ ተቀምጠናል። ስለዚህ እኔ ይሄንን እቀበላለሁ። ክርስቶሎጂው ላይ በተመለከተ አንተ አሁን ቅድም
በሰማኔ አዱ ምናምን ነገር አልክ እኔ አንዱ ነኝ ልንገር አንተ ባይብል ኮሌጅም አልልክም አምስቱ መጽሐፍ እንቀበላለን ብዬም ፍለፊት ያገናኘው እኔ ቢኒያም ነኝ ከፕሪንሲፓሉ ጋር ታዲያ ከሄድክ ጌቴስ አሁን ኢገስቲድና ቆይ ኢገስቲድና እኔ እቀጣለሁ ዲቮሽን ላይ መጽሐፈ ባሮክን የሚወስዱ ካልሆነ መጽሐፈ ሄኖክን ዲቮሽን ላይ የሚማሩ ካልሆነ ኢገስቶች ዲቮሽን ላይ እኔ እቀጣለሁ ከዛ በተረፈ ይውለ እኔ እቀጣለሁ እኮ አይደለም ቆይ ስማይ ቆይ ስማይ ምን አሉ አረጋጋ አንተ ነበር ካረን ዲዚዝ አረጋጋ አሁን ደግሞ ልጨምርልህ የምፈልገው አምስቱ የጥበብ መጽሐፍ ብቻ ሳይሆን ኢገስት ጋር ሄደ ፕሪንሲፓሎቹ ምናምን ነገር በጠየቅ ዝም ብሎ ተማሪዎቹን ሳይሆን መጽሐፈ ባሮክን በአንድም በሌላ የሚወስዱትን ዲቮሽን ላይ ስለ 80 ያዱ ማጥናት ትልቅ ነገር ነው ከዛ በተረፈ ግን እኔ የወንጌል አማኝ ነኝ ብዬ ስናገር እንዳልኩ ስለ ካውንስሉ ከማናችሁም በላይ መቼ ሳንተም ተመሰክረልኛል አይደለ እየተሰደብኩ የካውንስሉ ተላላኪ ምናምን ያላችሁኝ የካውንስሉ መመስረተ እኔ አላችሁኝ አትበልኝ እኔ ስታወራ በተለይ እኔ ራሴ ነኝ ቻልኩ አንድ ግለሰብ ነኝ ተማንዱ አሁን አቆ አንተ ቃድ ቀኑ ስላለቀ በፈርተ ቆነ ነው እኔ አንዱ በለኝ እንጂ ስለዚህ ምን ልል ነው ካውንስሉ ላይ ያለኝን ስታንድ ቁጭ አርጋለሁ እንዳልኩ በተደረደረ ደንቡ የካውንስሉ ወደፊትም ይሻሻል ነው ለጊዜው የተሰራው ነገራችን ላይ የካውንስሉ ስለዚህ ይሄንን ወደፊት እንሰራበታለን ከዛ በተረፈ ግን አድብቼ ልንገር አንታውን የትቻችን ያለው ፌስባይብል የራሴ ድራይ ደግሞ ጀምሬ ሚኒስትሪ ቮይስ ፕሬየር ኤንድ አትሞስፌር ይባላል ግን ታቋለህ አዎ እሱን አቋለሁ ግን ምንድነው ዲቫይን voice prayer and art ministry ኦ ስለዚህ የመለኮት ድምጽና የጸሎት ምናምን አንተ ልትጸልይ ማለት ነው ስለዚህ እዛም እዚህም ማለት ማለት ነው ያለው መተከለከለ ስለዚህ ዞሮ ዞሮ እኔ ወደ እናት ቤተክርስቲያን አንታውን ቀድማ አማራጭ አሁን እኮ ጠፋብኝ እንጂ ጥያቄው ወደ ሌላ ትሄዳለህ ወይ ብለ ጠየከኝ አይደለ የማልሄድባቸውና የሚሄድበትን አውሊያ ቤት እንደማን ነገር ያለው አይደለ የማልሄድበትና የሚሄድበትን አስቀምጥኩልህ አይደለ ዞሮ ዞሮ ዘት ይላል ምን ይችላል ማ አንተ ለማጥይ ይሱፍ ያንተ ኮንት ተስተካከልኩ ነው ሁሉ ምላፋው ሰው እንድትሆኑ የጌታ መንገድ ሽታከው ሌላ አንደኛ ነገር ስትናገር ሰምቻለሁ ከእስራኤል ሀገር ጸበል ዘመጣ አዎ ከእስራኤል ሀገር አንተ ራሱ ጠይቀኛል ነበር እንዴ ጸበል ፈልገ ሶፊዬ ጸበል ዘመጣ ከዛ በጣም ይገርመኝ ሸጠ አ ጸበል አድናን አልካ እንደ ኢንተርቪው ላይ ያየው ነበር እስቲ ያጫውተኝ አንተ በቃ ኔፓል ለካውን ዘንድሮም አንድ አመት ሙሉ ተማር ብዬ ካዘስኩ በኋላ ቀጥልና ኦኬ ተጠየቀው ብቻ አውራ ቆይ አንተ እንዴት አልተማርክም እንዴት እኔ ምን እንደው ማስተምራችሁ እኮ ምን እንድታስተምረኝ አሁን ትምርት አይደለም የፈለኩት እሺ ከእስራኤል ሀገር ጸበል ይዘመጣ አው ጠበል እሺ ጠበል አው እሺ እብል አው አሜሪካ እስራኤል ሀገር ጠበል ዘመጣ የምን ጠበል ዘመጣ ቆይ ረጋ ብለስ የምን ጠበል ዘመጣ ቆይ ረጋ ብለስማ ለጠየቁ ጥያቄ መልስ የምን ጠበል ዘመጣ የምን ጠበል የምን ማን ጠበል ዘመጣ የኤልሳ እሺ የኤልሳ ጠበል እሺ ሌላስ ሰንት ጠበል ዘመጣ ነው እኔ ራሱ አንተ እኮ እስራኤል ይድከሙ እነዛን ለመደገፍ ነው እንደድከው ጥያቄ ነው ጠየቁ የኤልሳ ጠበል ሌላ ማን ማን አመጣ ይኸውልህ በመጀመሪያ ደረጃ ጠበል የሚቀዱባቸው ቦታዎች ዮርዳኖስ ሄጃለሁ ብለ አይደለ ላንተ ነው አንተ ጠየቁልን ገረ የማንን ጠበል ዘመጣ የኤልሳን አመጣ ሌላ ለሽያ ልታቀርበው ነው ቆይ ጨርሻለሁ አድዬ አቆ የኤልሳን ጠበል ዘመጣ ጠበል ብቻ ሳይሆን ቅባ ቅዱስም ይመጣ እሺ ጥሩ ይዘና ግን አልሸጥም እሺ ጠበል ዘመጣ የኤልሳን አመጣ ቆይ እሱ ማብራሪያውን በደንብ ነገር አቆ የኤልሳን እንድቆጥር ስለፈለኩ ነው ዮርዳኖስ ማለት ዮርዳኖስ ወንዙ ጠበል ዮርዳኖስ ጠበል እሺ ከዛ በተረፈ ምን ልትናደድ ሁለት ይሁን ቆይ ሁለት ከቤተልሔም ደግሞ የእመቤታችን የቅድስት ድንግል ማርያም የነበረችበትን ቦታ ጠበል እዛው የኦርቶዶክስ ቸርች ላይ የኤልሳን የዮርዳኖስን የድንግል ማርያምን ጠበል ሌላ አራተኛ በቃ እሱ ነው የመጣው ሶስት ጠበል ዘመጣ ኦሬዲ የተቀመቀው እሱ ነው ሶስቱን ቀርተ መጣ እሺ ምን አረክ ዘመጣ ለምን ይዘው መጣስ አው አየ ችግሩ አሁን ስለ ችግሩ ተወውና ለምን እንደ ይዘው መጣው ወይ ልታገደኝ ነው እኔ ምንም ለምን ይዘመጣ አው ጎበስ ልጅ እንደዛ ብለ ጠየቀው ወደ እስራኤል ስትሄድ አሁን ከዚህ ጎረቤቶች ያሉ እንደው እስራኤል ቤድክ ግዜ
ቀበል ይዘልና በነገራችን ላይ ያመጣውትም አመኝበት ነው በነገራችን ላይ እነሱ ስላዘዙኝ ብቻ አይደለም ምን ነው ያመንከበት ቆይ ረጋ በልስ ያንተ ቆይ ስማኝ ምን ነው ያመንከበት አመኝበት ማለት ምንድነው እንደሚያድን ቀበሉን እንደሚያድን አመነህበት እሺ የማርያም ጠበል የኤልሳ ጠበልና የዮርዳኖስ ጠበል ሰያሜ እኮ ነው የቦታው ስለዚህያሜ ምን አመን አይደለም እየጠየቅኩ ያለው የተሰየመው ነገር ለዛ ነገር መገለጫው የቱ ገባ ምኑ ገብቶ መገለጫው ነው ቆይ ሶዞ ማለት ነው ሶዞ ማለት ነው አሁን እሱ ታዲያ ላስተምራው አታስተምረኝ ሶፊዬ አልቸጥ የዛበት የመጣበት ለዚህ ጉዳይ ነው እዚህ የመጣሁት ብለ አስረዳ ላስተምራት በለኝ የትምርት ግዜ ከፈለግን ከቀረጻ በኋላ ታስተምራ እያስተማርኳችሁ አይደል ነው የትምርት ግዜ በላይቭም እየተከታተለ ላይቭም አዎ ይሁን በመጀመሪያ ደረጃ አሁን የጠየቁን ጥያቄ መልስልኝ ኦ ምን ልታረግ ይዘመጣ ጠበሉን ከዛሽ ጠበል ለስጋ ፈውስ እግዚአብሔር ስለሚጠቀምበት አበል ለስጋ ድነት ለስጋ ፈውስ እግዚአብሔር ስለሚጠቀም በማስም በእግዚአብሔር ስም ደአውን ይዘመጣው በማርያም ስም በዮርዳኖስ ስም በቤተልሔም ስም በኤልሳ ስም ነው ያልከው አሁን አየ ችግሩ ምንድነው እግዚአብሔር ተጨንቀላት ያንተ ጨንቀላት ችግሩ ስለኔ ጨንቀላት የኔ አንተ ስለወራው ነው መነግረህ አንተ ነህ የኤልሳን ይዤ የመጣሁት አንተ ነህ የማርያምን ጸበል ይዤ የመጣሁት አንተ ነህ የዮርዳኖስን ጸበል ይዤ የመጣሁት ያልከኝ ያ ፋውስ ደግሞ በልጁ በኢየሱስ ክርስቶስም ውጪ ምንም አይነት ነገር የለም የሚከናወን ነገር የለም ከኢየሱስም ውጪ የሚፈውስ ነገር የለም በቃ አለቀ በቃ ኢየሱስ በጸበል ማዳን አይችልም ማ ስሙ በቂ ነው ከስሙ በላይ ምንም ጸበል የለም ጴጥሮስ ምን አለ መሰለ የሚናገር እንደ እግዚአብሔር ቃል ይናገር ይሁንሽ እንደ እግዚአብሔር ቃል አውጣና መረጃ ቆይ ስማኝ ይድና በቢታና ይድና ወንስ ተጠማቅ ምናምን ብለ ልታውጣልኝ እንዴ? አይ አይደለም አይደለም አሁን እኮኛ ስንቱን አስተምረናችሁ አሁን ለአታስተምር አሁን ማስተማር ያለብን ይሄ ቲቺንግ ክላስ አይደለም ያዝነው የዘመጣ ጠበል ያድናል ብለሃል ጠበል ከስጋ በሽታ ይፈውሳል ብለሃል የቱ ጋር እንደሚፈውስ አምጣና እኛ እንግዲህ አዲስ ኪዳን አማኞች ነን ወንጌል አማኞች ነን በአዲስ ኪዳን በክርስቶስ ኢየሱስ ነገሮች ሁሉ አልቀዋል ከስሙ በላይ ምንም የሚፈውስ ነገር የለም ኢየሱስ የሚለው ስም በቂና በቂ ነው ሃሌሉያ በኢየሱስ ስም አጋንንቶች ይወጣሉ በኢየሱስ ስም ድውዮች ይፈወሳሉ ማርቆስ 16ን ማየት ያመረጡን እነዚህ ምልክቶች ይከተሏቸዋል ብሎ ዘርዝሮ ዛሬ ያስቀምጣል ከዛ ውጪ የተጻፈ አንዳችም ጠበል የሚል አንዳችም አንተ እንዳልከው ቅባ ቅዱስ የሚል መጽሐፍ ቅዱስ አይታካለ እኔ ኮን ድቀበል ነው አረጋብለስ መረጋጋት ያስፈልገውም ይሄ መጽሐፍ ቅዱሳዊ የሆነ እኔ ያው ታቃለ ማንንም እንደማልፈራ ታቃለ ቴዎሎጂካሊ ማቋሚን ታቃለ ኮሂድ ቀጥል አዎ እንግዲህ ለምን መስቆን እንሳ እንደገባብዬ ነው እኔ ግን ይኸውልህ እኔን ትምህርት ካስተማርኩ በኋላ ጸበል እርዳይ ምትለኝ ማን አልቆብኛል እንደመመር መስፈር እስራኤል እንዳሉ አቃለው እንዲልኩል በነገራችን ላይ ይኸውልህ ሶፊ አንድ ጥያቄ ልጠይቀ በከክርስቶስ መምጣት በፊት ሰዎች በማስም ነበር የሚፈወሱት እኛ አሁን ከክርስቶስ መምጣት በኋላ ያለን ሰዎች ነን የአዲስ ክርስቶስ የአዲስ ኪዳን አማኞች ነን በክርስቶስ ኢየሱስ ሁሉ የተደረገልን ይሁን ሁሉ ለስሙ የሚገዛለት በሽታ በለው ምን በለው አጋንንት በለው እያንዳንዱ ነገር ከስሙ በታች ነው ታዲያ ኢየሱስ የሚለውን ስም ጠርቼ የማይሆን ነገር የለም የኔ ሶላቶ ታዲያ ኮሪያ ሆስፒታል እና ጋንዲ ሆስፒታል ሻሽ ገደግድ ለምን ሮጣ ትሄዳለ እኔ እጄ ማለቅ በዛ በነገራችን ለታምኔ ማለቅ ግን የታመሰ መድ የለም ጋሽ ሞላ ልጅን ሐኪም ቤት ይዛ ሄዳ አታውቅም እኔ እኮ ቢኒያም ነኝ በጣም ይገርማል ጋሽ ሙላ ልጅ የሰማ ነው ምን አመቱ ነው በጣም ጤነኛ ይኸውልህ ድብና አርጋ ሐኪም ቤት ዘት ሄዳለህ ሐኪም ቤት የኢየሱስ ስም ብቻ የሚያድን ከሆነ ለምን ሐኪም ቤት ሄዳላችሁ ለሚያምን ሁሉ ይቻላል ለሚያምን ሰው በኢየሱስ ስም መፈወስ አሁን ራሱ ምታስተምረው ትምህርት በነገራችን ንፋቄ ነው ምንም ንፋቄ እምነት የእምነት ቃል አራማጅ ነው ቆይ ሶፊ ነው በቃ እኔ አሞኝ አቀም ሶፊ ቢያመኝ ራሱ በናዝሬቱ ጌታ በኢየሱስ ክርስቶስ ስም የትኛውም አይነት በሽታ አሁን ከኔ ላይ ለቀ እንድትሄድ አዛለው ለዋለው ይሰማል ለቆይ ያን ነው መታመን ለቆይ ነው እሺ እንግዲህ ስለዚህ ያንተ እምነት ያንተ ተከታዮችም የትኛውም ነገር ኢቭን አንድ ነገር እንደያለ ሰው መዳኒት እንኳን ቢወስድ
مدانيت وسدو بجيتا بيسوس مين وسدو على لغلو موسى بيشيك شلا هاليلويا هاليلويا أبادوي كزيد كجمره هي كريستوس دمنو بيه عمي زيلا يوالا يسأل لي يبتطو يسارا بماسب بارجو بيسوس كريستوس ويا إلسا فوسان كوني أنت لكو بإلسا سبب كوي كوي يه إلسا سبب إلسا مالت أو لامت كوي ماموش إلسا منام سمانيا سماني أي سلام سماني أي سلام إلسا أقل جاي مون نقرأ تامنم أقل جاي أرجل مارا أجزي أبي رتت كم بتم دونا تاك أنا كموسى ميبلت كإلسا ميبلت كإرياس ميبلت كداويد ميبلت بعد إسكي دان يسوس كريستوس ميبل ما تقولين يا إيه ولان تنقلن قال أوني أولي إيكو تعلم تنين النواسة سبب رجع بلا سماي أنت أنا كوريا وسبيتال كوي سماي كوريا كوي سماي سوفي سوفي كوريا وسبيتال غاندي وسبيتال أيان داندو تولد سيتام ما يقولوا يعني ما نرجع سوزو يميلوا كلام يبرايست كلام درو ما لنا عند نيبا كوندو دلت ما شو قالوا زلشين أبرار لنيا سوزو يميلوا كار سوزو يميلوا كار سأبرار لنيا أنت نميارك على توجين بمن ناقر كتير يا كلام ملت أشيل أبرار لنيا سأبرار لنيا باستري أستمرين بن أنا لا تستمرين من وين من تناقر بلنيا تناقر بلنيا أول نيجي تأيكوا اللوت لا تأيكوا تياك تجبيون بالسس تناقر بلنيا تناقر بلنيا زابط الرفة يعني تأيكوا تياك أنت بمعنى أنا تياك أول لوني إلساس أبلي أول إلساس أبلي ولا إسرائيل رايح شلون بلنيا لنا أول ياريكو بمبال بوتالاي يإلساس أبلن يتنسبت له علامة هي بوتال مزعف كدوس بتات أنا بزاز زمن عندنا نجست ولتني أنا جسم رافو لتنا أرجع ولا سمعي أرجع ولا سمعي بس كم شيء ميلونم لبرا رالكونه أرجع ولا سمعي أول عندي ياتنا قرك يسوس فواش نو يالك يا يسوس فوس بينيا من داك على الأرض متطورة ونجار كويس سمعي يسوس نبيل سيد تكما وزيادير ليس تكما point of contact to kwana sahalle akabalalo islam akabalalo laham bibna ya malat simu yeterraw yesus ko ensa ye ugziaber nanseche be elsasim yeuha yifawus biyalalo yesus sim enem malalkum enem malalkum enem malalkum ye elsa koy sema ye elsa tsebel memmalenno elsa mindinno yew tekso qotawlen jegna sulun koy aw mulo ngel sewoch tefewosu adalla mulo ngel tefewosu tenno mannacho sewoch bemasem tefewosu be yesus yetenyawm tsebel bota lay sewoch بأجزاءير بجيتا يسوع سبحانه بفوسوت يبوتاو متريا غرات تجاو تزبون إني من نفلقو يقول من نفلقو قوي أنا قابل السماي قوي على نفكم إيه أنت من قوي رجع أتين كان نامبوس أتين كان أتين كان أنا يجتند وين نهال يسوع سن يبي تعادني نت وست بس أم ببلين أنت راس أم ببلين ولا تيجي أنا قست أنا دم ورجع قبل ما نمتلون هذا أي أستمر يا دلنا نتالك السادة نو رجابن ولا تيجي أنا قست ماشي سنتلاي ولا تيجي أنا قست ميراف ولت قص سوس ماتو كتر سنتلاي كتر إشي هاي عجب مرسيام برلي رسوم عديس ما صاروا عن تولي جاوم جام روبة على يعني نما عمت تولت وها وده اللي بده من جوتو جاوت على قاي بدهم باب وهاد اللي من ميلو وهاو وهاو كو وهاو وده اللي بده إيش كتر وهاو وده اللي بده من جوتو جاوت على بتنا إخبار النيل من إنه إخبار إيشي ينوا فوق شواله كذي بوهلا موتنا تنقفا يهون ماله إيشي إلسام كوكوكو كاير نزار لميلو ده كذي بوهلا موتنا تنقفا يهون بتم ماله أيهون بتم كتر كتر على إلسام إن ده تناكره نجار وهاو إسكازاري الرست فوق شواله ليه كان يتمنى دهنا ترى وهاو يتفوسه وكو بوقتو كتمايتو ده ما نورمال كامنات وهاو كنا هتشنقافينه وادوت إسكامتشي
اسكا زاري اسكا زاري اسكا ماجي اسكا زاري درس اسكا زاري درس يا هو متقطات يتشال كوي سماي رغا بلا سماي صابن نورتنا كوي سماي رغا بلا سماي ياريكو بتير نورو ايه بوتا تنتا ايه بوتا يا لا ودو نو ياورا ايه بوتا تنتا ايه بوتا اندال تامناله سلا بوتاو ادلم تو بوتاو قد يلم ايه مناوراو كو سلا بوتاو كو سلا بوتاو بوتاون ياوراو مندنو طاودو مندنو ياوراو اه ويول كلا جمرو امبباو ايه بوتا كو ني تفوسه واي سما واو تفوسه واو تفوسه انجي واو فواش بما سم تفوسه باغزابير سم تفوسه يمجمرياو نغا بما سم تفوسه باغزابير سم تفوسه ምንድን የተፈወሰው? ወሃው አጨንጋፊ ነበር ገዳይ ነበር ከዛ ማይቱ ለመኖር ምቹናት ግን ወሃው አደገኛ ነው እስከመቼ? እስከዛሬ የተፈወሰው ወይ ሰማይ አሁን እስከዛሬ ለሚኖሩ በዛ አካባቢ ለሚኖሩ ሰዎች ወሃው የተፈወሰው ሆኖ እንዲጠጡቶ ማለት እንጂ ወሃው ተፈወሰ እንጂ ከእስራኤል ወሃው ለምንድን ነው የሚያስፈውሰው? ወይ ሰማይ ምንድን ነበር የሚፈውሰው? እንዴ በሽታ በሽታው ምንድን ነበር? የማ ወሃው ማጨንጋፊ ነበር ምን ምን ነበር የሚያጨናግፈው? ገዳይ ነበር ምንድን ነው የሚገለው? ሰንስገራይ አቡርሽት ምንን ታዲያ? ቆይ ሰማኝ አሁን እውነት ረጋቁለ ሰማኝ እንግዲህ ስንቱን አሁን ነው ቆይ ሰማኝ ቆይ እሺ ቆይ ሶፊ ሶፊ አሁን ይሁን አንተ እኔ ትክክለኛ ነገር ነው የተናገርከው ይሁን ይሁን የሚያወራው ይሁን ቆይ ንገር ወሃው አጭንጋፊ ነው ከተማይቱ ለመኖር ጥሩ ነበረች አሉ ከላይ ጀምሮ ነው እስከ መቼ ቆይ ንገር ከተማይቱ ለመኖር ጥሩ ነበረች ወሃው ግን ምንድነው አጭንጋፊ ነው ስለዚህ ወሃው ጨው በማሰራው ትልኛለ አደረገበት ወሃው በእግዚአብሔር ስም ምን አለ ተፈወሰ እስከ መቼ ድረስ እስከ ዛሬ ድረስ እስከ መቼ ዛሬ እስከ አሁንም ድረስ በዚህ ለኔ እንደ ተያወረስ ካለን በደቀው ሰለው ተፈለከ ወይ ሰማኝ እስከ ዛሬ ድረስ ተፈወሰ ከዛ በኋላ ልንገር ቆይ እስከ ዛሬ ድረስ ተፈወሰ ማለት ወሃው አጨንጋፊነቱን አቁሞ ለመጠጥ ሆነ ለነ ሰዎቹ ከተማይቱ ለቀው እንዳይሄዱ እነሱ እንዲጠቀሙበት ሆነ እንጂ ከእስራኤል ሀገር ተመጣ ጸበል ነው ብለ እዚህ ሀገር መጥቶ እንዲፈውስ አይደለም ወሃው ነው የተፈወሰው አዎ ይኸውላው እርሲ ረጋ አንተ ግን እያደረክ ያለው እየተናገርክ ያለው ከዛ ወሃ ይዤ መጣው ቷ ዛሬም እዚህ መጥቶ እሽታይ ነው ወሃ አይደለም ይዤ መጣው ጸበል በል ጸበል አንተ እንደ ቆይ ስማኝ አሁን ለምን ተናደዳለህ አበል እንዳልሆነ መጻ አይደለም ቆይ ወሃ የሚናገር ሰው ደማም ማን ያረፈበት በማስም ነው በማስም ነው በእግዚአብሔር ስም ተፈወሰ አው ይውል በደም ወሃው ተፈወሰ እንጂ ፈዋሽ ሆነ አላለም ከዚህ ለምሳሌ ሴትዮዋን መጣችና ወሃ አንተ አባቶቻችን ከሰጠን ከያዕቆብ ከሰጠን ወሃ ተበልጣለ ምናም ምናም ስለው እኔም ሰጠው ወሃ አለች እኔ ከምሰጠው ወሃ የሚጠጣ ለዘላለም ምንል አይጠፋም ከሆዱ የህይወት ውሃ ምንጭ ብላ ይፈልቃል ከኢየሱስ የጠጡ ሰዎች አው ከየት ኢየሱስ ከሰጠ ከየት ከዘላለም ኬቲ ከዘላለም አይ አንተ ራይ በለበ ወይ ሰማኝ ሴትየዋ አንተ ግን ይያልካለ ኢየሱስ ያተናጋ አንተ ግን ይያልካለ ወይ ልንገር እሺ አንተ ይያልካለ ፓስተር ካተሳሳትኩ ታርመኛለ በደንብ ነው ማረማለሁ እኔ እንዳውራ ሳይሆን አንተ እንድታውራን እዚህ መጣለ እሺ አንተ ይያልካለ ይሄ ውሃ እውነት ነው በእግዚአብሔር ስም ተፈውሷል አዎ እውነት ነው በእግዚአብሔር ስም አጨንጋፊ የነበረው ውሃ ገዳይ የነበረው ውሃ ተፈውሷል አዎ ያ ማለት ግን ከተፈወሰ በኋላ ከዚህ በኋላ ከዚህ ውሃ የሚጠጡ ሰዎች እንደ ጠበል ወስደው ይጠጡ ከደውያቸው ይፈወሱ ይላልው ይፈወሳሉ የቱ ጋር ይላል ቆይ ሰማኝ ቆይ እኔ ሰማሃለሁ አልኩኮ አውቆ ቆይ ሰማሃለሁ የቱ ጋር ይላል ይሁን እስከዛሬ እስከዛሬው ከዛ ውሃ መጠጣት ይቻላል አይጨነግፍም ቆይ ሰማኝ እስከዛሬ ከዛ ውሃ ባይ ዘ ወይ ቀድም እኮ ተናገርከ አንተ እኮ ለራስ ሲሆን አንደኛ ነህ ምን አልክ ይሄ ውሃ አልከኝ አይደለ ጸልዬ በጠጣ በእግዚአብሔር ስምና በኢየሱስ ስም ምን ያለያየዋል? ምን ያለያየዋል? ቆይ ስማኛ አየ ምን ያለያየው ንገረ ቆይ ቆይ አንተ ከዮርዳኖስ ወይም ውሃ ይዘቆይ አረ እግዚአብሔር ናት ከዮርዳኖስ ጠበል በእግዚአብሔር ስም ነው ሰውየው ቆይ ስም ግዴ እንደም ይሁን አየ የመረዳታችን እኔ እስክረዳ ድረስ ነው እንጂ ላልፈው ይችላል እኔ እዚህ አረ ግዜም እያልኩ ያለሁት የት ነው የምትረዳው ላስራ ካሳት ትረዳ አስተ ከእስራኤል አገር ጠበል ይዤ መጣሁ ሰጣዋቸው እየሰጣዋቸው ውሃ ይፈውሳቸው አላልክ አው እምነታቸው ነው ቆይ ስማኝ አው እምነታቸው ምን ነው ያንተ ምን አው እምነት ነው ቆይ ስማ አው እሺ በእስራኤል ሀገር ያለው ውሃና በኢትዮጵያ ያለው ውሃ ልዩነታቸው ነገር ቆይ አው እሱን በደንባርከና ከስ እንግዲህ ይውል በዛ ኢያሪኮ ባለው ረጋ ብለ ሰማው አይደለ አው ረጋ ብለ ስማይ ረጋ ብለ ሲውሃና
ኢትዮጵያ ውስጥ ባለውሃና እስራኤል ውስጥ ባለውሃ እስራኤል ያገር ያለውን እስራኤል ያገር ያለውን ዝጣበል ነው ኢትዮጵያ ውስጥ ያለውን ደግሞ ውሃ ነው ያለው ዘዋይ ያለው ሰይድ የሚከፍትልን ቦኖንና እስራኤል ጋር ያለውን ውሃ ሌላ ነገር ለታስብ ነው ወይ ሰማኛ ሰማይ ይሁን ይሄ አንዳነት አይደለም ወይ ይሁን ይሁን ቢገባ አንዳነት አይደለም በለ ዘዋይ ያለው የዘዋየኛ ቦኖ ምንቀዳው ውሃ ይሁን ወይ ማንተ ምትቀዳው ውሃ ክሎሮኪን ተጠ ለመጠጥ የሚያገለግል ያ ቦታ ግን ታሪካዊ የመለኮት ጣልቃ ገብነት ያለበት የሆነው ነገር አንተ አልካ አይደለ እንዴ እግዚአብሔር እስከዛሬ ድረስ ብላል አይደለ አው ገዳይ የነበረው እስከመጪ እስከዛሬ ድረስ በቃ አረጋበ በዛ አካባቢ የሚኖሩ ሰዎች በዛ አካባቢ የሚኖሩ ሰዎች ከብቶች የሚጠጡት ውሃዎች የሚጠጡት ያንን ነገር ገዳይነቱን ኃይሉን አጥፋል ቆይ አንተ ነገር ግን ከዚህ በኋላ ከዛው አየቀዳ ለታመሙ ሰዎች እየሰጠው ይፈውሳል ይላል ያ ያመነ ሰው መጠቀም ያው ይችላል ወይ ወይ ሰማይ አውድ ነው ማውራለ በነገራችን ላይ ይውለ አይውለ እዛ ምድር ላይ አውድ ረጋ ብለኩ በሰማይ በመጀመሪያ ሶዞ የሚለው ቃል ድነት የሚለው ቃል ሰው ከሶስ ነገር ይድናል የመጀመሪያው ደረጃ ምንም ማንደራደርበት ከዘላለም ሞት ወደ ዘላለም ህይወት ከድቅድቅ ጨለማ ወደ ሚደነቅ ብርሃን ዘላለማዊ ድነት ያገኘንበት መንገድ ጌታና ጌታ ብቻ ነው። ይሄንን ስላሴ አማኞች አንክረው አበክረው ያምኑበታል ያስተምሩበታል። ሁለተኛ ሶዞ ከአደጋ መዳን ድነት የሚለው አሁን ለምሳሌ ከአደጋ ዳንኩኝ ብለ ታወራለህ አይደለ? ከአደጋ ትድናለህ። ለምሳሌ ባለፈው ስትገጭ ዳንኩኝ ትላለህ። ከምን? ከአደጋ ዳንኩኝ ትላለህ። ማን ተበቀ ሲባል ዲያብሎስ ልትል ትችላለህ አንተ ቆይ ስማኛ እግዚአብሔር ጠበቀኝ እግዚአብሔር አዳነኝ ነው የምትለው ስለናንተ መላእክቱ ልኮ እግዚአብሔር ማዳን እንደሚችል ታምናለህ ሶስተኛው ድነት የሚባለው የስጋ ድነት መሻል ነው ሶዞ የሚለው ቃል ስለዚህ የስጋ ድነት በምን በምን ይተገበራል እኛኮ የወንጌል አማኞች ምናምን ነው በነገም ነገር አሁን ይኸውልህ ቆይ አውሮፓ ይጃለሁ ብለኛል አይደለ ይፈውሳል አልክ? ቆይ ስማኝ ስለዚህ አሁን በዛ ቦታ ላይ ከኤልሳ ዘመን ጀምሮ በዛ ቦታ ላይ ሰዎች በአንድም በሌላ እኔ አይደለም ምናገር እዛ ቦታ ላይ እነት ሌላ ቦታ ረጋ ብለ እንዳታቋርጠኝ አርፈ ስማኝና ከዛ በኋላ እኔ መስማለሁ በዛ ቦታ ላይ ሄደ ኢያሪኮ በታጠና በዛ ቦታ ላይ መስክርነቶች አሉ ለምሳሌ ልጅም ቢብሎ የነበረ ይጨነግፍብ ይነበረ በዚህ ቦታ ላይ አምና መጣች አጭ ሲል እግዚአብሔር በዛ ተአምራቱ መስራት ስለቀጠለ አምና ስለመጣች ልጆች ይወለዱ መስክርነት ተሰማለ ማለት ነው ቆይ ስማኝ እሺ ቆይ አስረዳኝ እግዚአብሔር ቆይ ልመጣልን እሺ እዛ ጋር በኤልሳ ዘመን እንኳን ቆይ ስማኝ በኤልሳ ዘመን እንኳን እግዚአብሔር በኤልሳ ዘመን የሰራውን አይሰራም እንዴ በኤልሳ ዘመን እንኳን በዚህ ውሃ ጠጥተው የተፈወሱ ሰዎች መረጃ አስጠኝ የትኛው አው በሚጥሉ በነገስነት ኦልሬዲ እኮ አመነ ነው እኮ አይደለ ይሄው ፈውቻለሁ ካለ በኋላ ጭንገፋ አይሆንም ኤልሳም እንደተናገረው ይሁን እንደተናገረው ነገር እስከዛሬ ድረስ ተፈውሷል ቆይ ስማኝ ምስክሩን የተፈወሰው ሰዎች አይደሉም የተፈወሱት የዚህማ ምን ወስደው ምንም ስለው ገዳይ ነበር ወሃው ምን ወስደው ነው የተፈወሰው በጣም ሲምፕል ነገር ቆሎ ምናው አንተ ነህ ቆይ ዞረብህ ይሁን በዚህ ጋር ይሁን ታምናለህ አልገብቶ እንዳልገባ ነው ምትሆነ ይሁን በእውነት ምነግርህ ይሁን እኔ አሁን እየተናገርኩ ያለሁት ከዚህ ምድር ሲሄድ ለምሳሌ አንድ ኔ ጎረቤት አለች የካንሰር በሽተኛ ነበረች ኢየሱስ ክርስቶስ ፍቶኝም ነገር ማለት ነው እግዚአብሔር ፈወሰት አሜን ይችላል በምን ይችላል በወደደው ማዳን ይችላል ማዳን እግዚአብሔር ነው በወደደው ማዳን ይችላል
ስለዚህ አንተ ኮሪያ ሪፈር ብቻ ማክበር ከሆነ በመጀመሪያ ደረጃ ያ ቦታ ማን ነው ያዳነው የሚለው ነገር አስመረ መንጓዝ አለበት በእግዚአብሔር ስም የሚለው ገጃት ቆይ ረጋበል ስለዚህ እቺ ልጅ በጣም ወዳትና ማከብራት ጎረቤቴ ስለሆነች ፓስተርዬ እስራኤል ስትሄድ ይኤልሳን ጸበል ኤልሳ ማለት ፕሌስ ቦታ እኮ ነው ቦታው ነው የእግዚአብሔር ጸበል ኢያሪኮ ጋ ያነ ኤልሳ ጸበል ይላል እኮ ኪዳን የነበረ አገልጋይ ቆይ ግን ቦታው ኤልሳ አንተ ለም መጻፍ ቅዱስ ኤልሳ የሚባል ቦታ ካለ የትኛው መጻፍ ቅዱስ ኢያሪኮ ጋ ያለው ቦታ ቆይ ስማኝ አረጋ ብለ ስማኝ ኤልማ የሌለውን አለ ብለ አታስተላልፍ ይሄ ቦታ ቆይ ስማኝ ኤልሳ ተብሎ ይጠራል ይላል ቦታው እስራኤል የታሪኩ ባለቤቶች የኤልሳ ጸበል ነው የሚሉት ምኑ ባለቤቶቹ ማን ነው መጻፍ ቅዱስ ነው ሰሞቹ ችግሩ መሰለ ችግሩ መሰለ በነገራችን ላይ ወለ አሁንም አሁን እየተነጋገርን አይደለ ዞሮ ዞሮ ጸበል ለምሳሌ ሰው ኪኒን ወስዶ ተፈወሰ ሲባል እናንተ ኪኒን ያስጣላችሁ እናንተና መስሎቻችሁ እግዚአብሔር ማዳን ስለማይችል አይደለም ነው የምትለኝ አይችልም ቆይ በዚህ እግዚአብሔር አይችልም ቆይ የታመሙ ሰዎችን መዳን ይጣሉ ቆይ እንደ ተቋም አደረጃጀት ኢየሱስ እንኳን እንደ ተቋም አደረጃጀት ኢየሱስ እንኳን ከተናገረ በኋላ ሂድና ራስን ለካህን አሳይ ነው የሚለው ሄዶ ለዶክተር አሳይቶ ጤነኛ ነህ ምርመራ ምንም ነገር የለብህም ላብራቶሪ ከተባለ ማቆም ይችላል ቆይ ስማኝ ከዛ በተረፈ እኔ ማደንም አዝም በሚዲያ አታስተላልፋ አሉሽ አሉሽ አልሰማም ቆይ ስማኝ በደንብ ነው የምነግርህ እንጂ ይኸውልህ ስማኝ ስማኝ ተቋማዊ አደረጃጀት አሁን እኔ ሶፎንያስ ሙላልኝ በዚህ ላይ ጸልዬ ሳይፈወሳል አልካ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋህዶ ካቶሊክ ቤተክርስቲያን ኢንክሉድ ሌላም ወደኛ ጋር ብትመጣ ገብቷል አውሮፓ ሄደ ነበር አይደል ወደፊት እሱንም አስጎበኛለሁ በነገራችን ላይ ስለዚህ ይኸውልህ ስላልገባው እኮ ነው ስለዚህ በዛ ቦታ ላይ ሰዎችን እግዚአብሔር ፈወሰ በጸበል እኔ ጉዳዬ የተቋምኩት ለምታስመስለው የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ እግዚአብሔር ወይ በናዝሬቱ ጌታ በኢየሱስ ክርስቶስ ስም የሆዋ ለፈውስ እንዲሆን ለበረከት እንዲሆን ብላ በሰጠኝ ይቀበላሉ ጠጣለሁ ፈወሳለሁ በቃ ጨረስን ተመለሰ ጉዳይ ያለብኝ ከስም ጋር እንጂ ተመለሰ በማስም ነው በእግዚአብሔር ስም እኮ እኔ በእግዚአብሔር ስም አይደለም ብሉይ ኪዳን ብሉይ ኪዳን እኮ አንተ እኮ በእስራኤል ሀገር ያለው ውሃ ያው በእግዚአብሔር ስም ስማኝ እስራኤል ውስጥ ያለው ውሃና ኢትዮጵያ ውስጥ ያለው ውሃ የተለያየ ነው ኢትዮጵያ ውሃ ቁስ ነው እስራኤል ውሃ ቅዱስ ነው ያለው እስከ ዛሬ ያጸበል ቦታ ይሰራል ከፈወሰ እስከ ዛሬ ቆይ ልንገር ጭሪ የሚባል ቦታ ያለው ውሃ ኢትዮጵያ ውስጥ ምሳሌ ልንገር እሺ ወይም ምንድነው ወንዝ ቤላ ያለው ውሃ ወይም በላጋው ኃይል ነው ምንድነው የለም ማለት አለ እንትኑ ዘይዞ ሀይቅ ብለ እሺ የዞ ሀይቅ ላይ አዎ ዘዋይ ለመኖር ተመቻለች አገሪቷ ሁኔታዋ ይመቻል አካባቢው ይመቻል ጥሩ ነው ሰዎች አየሩን ይወዱታል ኑሮን ይወዱታል ኦኬ ከዛ ዛየን ሁሉ ያሉ ነገር ግን ከዛ የሚጠጡት ውሃ ግን ምን ያደርጋቸው ነበር ከዘዋይ ውሃ የመጡ ሲጠጡ አልተጻፈ ወይ ልንገር አልተጻፈ ወይ ሰማኛ በቃ እኔ ምንም ነገር የለም የተጻፈው ማውራት ከዛ እየቀዱ ሲጠጡ ይጨነግፉባቸው ነበር ምድሪቷ ጥሩናች ውሃው ግን አጭንጋፊ ነው አሉ ኡለት ነው በዝዋይ ለመኖር ደስ ይላል የዝዋይ ዋግና ጭንጋፊ ነው ከዛ ኤልሳ መጣና ማሰሮ አንጥሎ ጫምጥልኛልና ጨመረበትና ከዚህ ቀን ጀምሮ የውሃ ገዳይነቱ አበቃ ዋው ግን አቆመ መስከው አያ ውሃ አቆመ ከዚህ በኋላ ተፈውሷል ስለዚህ በማስም በእግዚአብሔር ስም ስለዚህ ሃሌሉያ እየቀዳችሁ ኢንጆይ አርጋችሁ መጠጣት ትችላላችሁ ከዚህ በኋላ ጭንጋፋ ይሆነ ገብታል አይደል ውሃው ነው እንጂ የተፈወሰ እንት ቆስማኛ እሺ አስቆመኛ ልካሉ ውሃው ነው እንጂ የተፈወሰው ከዚህ በኋላ ከዝዋይ ወንዝ የሚጠጣው ከዝዋይ ሐይቅ የሚጠጣ ሰው ከበሽታ ይፈወሳል የሚል እኔ ነገርኩ እኮ ሴትዮዋ ይኸው ለአምነን እኮ አንተ ነህ ከዝዋይ ውሃ የጠጣ ሰው ይፈወሳል ይኸውልሽ እቺቺን እንዳንተ አይነት ሺው እንደዳለው በነገራችን ላይ አንድ ሰው ለማመን ይኸውልህ ቀድሞ እኮ ሶዞ ብዬ እኮ አብራራውልህ አንድ ሰው ለማመን የመጀመሪያ ነገር ይሄ ኢያሪኮ ጋር የነበረው ለውሃ ጥም ነው የሚጠቅመው እንደዛ ነበር ነው የሚለው የሚያስጨነግፈው ማለት ራሱ ነበር የሚያስጨነግፈው አንተንም አስጨንግፈው ነበር ማለት ራሱ ነበር የሚያስጨነግፈው ውሃው ይኸውልህ አንተ የዞረብህ ይኸውልህ አፍቀዱሱን እንደ አረብኛ ወደ ጋሮ ነው የመጣው ወይ ስማኝ ይሄ ውሃ ምንድን ነበር አጨንጋፊ ነበር ገዳይ ነበር የርካታ ጉዳይ አይደለም የሚያወራው ገዳይ ነበር ስንቱላስ ይኸውልህ አንተ ላስተምር ይሄን ላይ አንተ አንተ ይኸውልህ እኔ እናንተ እንነጋገር ይኸውልህ ቆይ ስማኝ ከኢንተርቪው በኋላ ክላስ ልስጥ በዚህ ጉዳይ ሁሉ ምን እንደሆነ ለኔ ይኸውልህ ማሙሽ ቆይ ስማኝ አንድ ማለዚያ አንተ የምትናገረው ነገር የሚሰሙንም ኦርቶዶክሳውያን መምህራኖችም ፕሮቴስታንት ወይ ወንጌላማኞችም ይታዘባሉ ለጥ
زاري بزيك أنا متعذب منم أرطوك سايا ممروش يتعذب منم متناكر كون نقرأ ليه لكن نتناكر كون ياريكوزي فوسانالك يتنياو ياريكوزي إلسا أو لما نبتي فوسال زاري منم وهاو نتفوسو وي وهاو بزابير سم تفوسه أزي متعذور بتشو بزو سبوتش نبي نعمل ما زورات كلا أنت أو بس أبل عمنال بس أبل عمنال أبغى زابير سم እግዚአብሔር ሊጠቀምበት ይችላል ብላል የትኛው የኢየሱስ ክርስቶስ የተጠራበት ነገር በተለይ ኦቶሪቲ ባላቸው የተጸለየበት ነገር ካናቲውን አገልግሎት ይሆኑ ይሄንን ጸበል አንዘጥልኝ ለማስተው በናዝሬቱ ጌታ በኢየሱስ ክርስቶስ ይሄንን ውሃ ለታመመ ሰው ሂድና ስጠው ከዚህ ቀን ጀምሮ በዚህ ውሃ ፈውስ ይሆናል ብሎ ቢሰጠኝ ሄጄ ሰጠዋለሁ ይፈወሳል ግን ታዲያ ምን አሳረረህን ያደረው አንተ እኮ ምትለው የእስራኤል ውሃ የተሻለ ለምን ካሜራማኖች እኔ አሁን እንት ተናግሬ ያለው ይሄ ሰው የሚያወራው ህዝብ እኮ እየሰማ ነው ህዝብ ከሰማህማ ለታመሙ ሰው ሰማኝ ለታመሙ ሰዎች ከእስራኤል ሀገር ውሃ ይዘከብት ማለት ጸበል ጠበል ይዘስ ስለምትበታ እንዴ ኮንቴክስት አንተ ውሃ ቀርተ ከባንባ አባት እግዚአብሔር ሆይ በናዝሬቱ ጌታ በኢየሱስም ጸልያለሁ ለምን ዋሻለሁ እና ሰዓት ጀምሮ ለምን ዋሻለሁ ሰማይ ከዚህ ሰዓት ቀንና ሰዓት ጀምሮ የትኛውም ደዌ የትኛውም በሽታ ሃይ እንዲያጣ እንደ ኮንታክት ፖይንት ጸልዬ ሰጥቻታለሁ በኢየሱስም ጠጭለለም ለስጣት የእሱን አየሱ አመነት እስራኤል አንተ ቆይ ሁሉ ይሰማሉ የእሱ አይደለም አንተ እስራኤል አው አው አንተ ራስህ ወይ ስማኝ እንዴ ምን ከቨናንት ኪዳን ኤልሳ እቺን ቃል እኮ ተሰብካታለህ እኮ አንተ እኮ ግን ችግሩ መሰለ እኔ እስራኤል ሲሄድ ያየሁት መጽሐፍ ቅዱሳዊ ቦታዎች ነው አንተ ዩናይትድ ክለብ ነው ለዚህ እኮ ነው የሚለየን ይሄ ያለ መረጃው የምትለው ነገር አለ 100% አንተ እንዳንድ መጋቢ ይሄን ቦታ አይተ አክኖሎጅ መሰጣለ ይሁን እኔ ስለ ቦታ እኔ ውሸታለሁ አሽ እኔ ቦታ በዚህ ነብይ እንደሆነ ይሁን ቦታ በዚህ ዘመን ለኔ የሚጠቅመኝ ነገር የለም እኔ ከቦታ ከመናም ከነገር ከዘር ከቋንቋ ምንም ተዋጅጄ በልጁ በኢየሱስ ክርስቶስ እግዚአብሔር ታምር ያደረገባቸው ኖ ኖ ምንም ታምር ዲክሬሽን ኦኬ የለም ዛሬ በኔ ወጥ ይያለ ቀጥል ሌላ ጥያቄ አለ ለማንኛውም ይሁን እኔ ያልኩትን አምናለሁ ይሁን በጣም ጥሩ ሌላው ደግሞ ቆይ ረጋበል እሺ ሌላው ያነሳው ረጋበል አንተም ተረጋግተህ አዳምጥ ተመልካቾችና አድማጮች እንግዲህ ፓስተር ቢኒም ያለውን ሰምታችኋል እኔ የሚያልኩትን ሰምታችኋል ባለ መግባባት ምንም እኔ ያልኩትን ያመንከው ጸበል እንደሚያድን አምነህ ነው የጨረስነው እንዴ ይሄው አላልኩም ያልወጣኝ እኔ መጽሐፍ ቅዱሳዊ እውነታውን ነው ለማስረዳ ጠበል ባሉት አንስተሃል አቡነ ተክላይ ማለት አይደል አው እሳቸውን አረሳህና በአፍሪካ ያሉ ወንጌላውያን አባኞች እሳቸውን እንደምንድነው የሚያምኗቸው የሚቀበላቸው አልክ? እሺ ሐዋርያ የትኛው ተክለማውት? አቡነ ተክለማውት ነው። ስንት ተክለማውት አሉ? አንድ ነው እኔ ማቀው አንድ ተክለማውት ኔፓ እኔ ማቀው እሳቸው ኔፓ ነው። እሳቸው ነው። አው አየ በመጀመሪያ ደረጃ እኔ ይውላችሁ አሁን ታሪክን ከማድፋፋት ታሪክን ማወቅ ትልቅ ነገር ነው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አራት አይነት ተክለ ሃይማኖት አባቶች አሉ የመጀመሪያው አባት በአሁን ችግሩኮ መሰለ እናንተ አሁን ታሪክ ያለ ታሪክ እኮ ስለሆነ ያለ ታሪክ ታሪኩ ነው ምናምን ምናምን ያስፈልግም ተጣቀው ንገረኝ እኔ ጠየቁን ነገር ማለት ተወደኛል ግራን እንዴት ይገምሉ አንተን ያለው ቁጭውላችሁ ስትፎክሩ እና አንዳንድ ዘውት ይገርም ያዩ ፖርቶርቶክስ ታዶ ቤተክርስቲያን በእናት ቅድስት ቤተክርስቲያን ላይ አራት አይነት በተክለሃይማኖት ስም የተጠሩ አባቶች አሉ። እሺ የመጀመሪያው አባ ተክለሃይማኖት በግልጽ አማርኛ በኢትዮጵያ ቤተክርስቲያን በ12ኛው ክፍለ ዘመን የነበሩ አጠቃላይ ኢትዮጵያ ላይ የወንጌል አርበኛ እኔ አይደለም በነገራችን ላይ ሶፊ የምናገረው ይሄ አፍሪካን ቸርች ሂስትሪ አጥና የፈለከው ቴዎሎጂ ሻናምጣና ቆይ ረጋ ብለ ስማኝ አጣየው ላብራራስን አቡነ ተክለሃይማኖትን ነው ይያልከ ያለው ሌላ ተክለሃይማኖት ቆይ ረጋ ብለ ስማኛ እሱ መልስልኝ ለረጋ ብለ በአለም ላስተምራት አውሮፓት ብለኝ ቆይ ስማኛ እሳቸው ከሆኑ አው እሳቸው ካልሆኑ ግን ጥያቄው እንዳልፈው ስለማይፈልግ ነው ረጋ ብለ ስማኝ እሳቸው ናቸው ወደድክም ጠላህም ቋቅ እስኪላስ ተምራሃለሁ እኔ የተምርት እኮ እንትነ በስርስራ ቁጭ በል በስርስራ ቁጭ በልና እምናገረውን ስማ አሁን ተክለሃይማኖት ሲባል አንድ ናቸው ብላል እኔ ደግሞ አራት ናቸው እኔ አንድ ነው ማቀውን ያለው ቁጭ በልና እጅን አጣብረው ስማ
እጅን አጣም እሺ ታላቅ አይደለም እኔ ማቀው አቡነ ተክለ ሃይማኖት አንድ የትኛው ተክለ ሃይማኖት ነው የምታቆ ነገር እንት ወደትን የሚጠረጥን እት ምንድነው በዚህ ሻል ሰሜን ሸዋ ሲከበር የሳቸው ነው ማቀው አቡነ ተክለ ሃይማኖት እዛ ነው ተክለ ሃይማኖት ቤተክርስቲያን እዚህ ማቀው እሱ ነው እኔ ማቀው አሁን ኦርቶዶክሳውያን ይስቁባል ለምን እንደሚሰቁም ታቃለ የማታቀው ለምን ተለፈልፋለ ምን ማላቀው ነው አቃለው አየኔ ለመማር ስለሆነ አሁን ምን ማማ አሳቸው አታቋርጠኝና አራቱንም ለናገር አራቱንም ለናገር እሺ ቶሎ ቶሎ ንገርኛ አራቱንም በረጋ ብየው ምን እጅን አጣብር ለተማር ነው የመጀመሪያ ላይ በ12ኛው ክፍለ ዘመን አቡነ ተክለ ሃይማኖት ሳይሆኑ አባ ተክለ ሃይማኖት የሚባሉ አባት ወደ ዳሞት ተራራ አጠቃላይ ኢትዮጵያ ክልል ላይ እንደው ማጆሪቲውን ባይዙ ስለ ጌታ ኢየሱስ ክርስቶስ ስለ ወንጌል ስለ እግዚአብሔር ቃል በአንድም በሌላ የሰበኩ ታላቅ አባት አሉ። እኛ አባት እንግዲህ በየዘመናቱ ሲወሱ በምንም ነገር ማታነሰው ባለፈው ወላይታ መጀ ነበር የወላይታ ህዝብን ታሪክ መጠየቅ ትችላለ ችግሩ እኮ እንትን አሁን ምን ያሰቃል ጠባብነት እኮ ነው ያሰቃል ረጋ ብለው ስማ ያጣጨናግ አጣጨናግ ረጋ ብለው ስማ አንተ እኮ እንደው በዚህ አሁን እኮ በእነዚህ አንድ አመት ምናምን ለታመት እኮ ዮጌላ ለቤተክርስቲያን ቤተክርስቲያን ከሄድከው ሪፖርተር ቤተክርስቲያን ሄድከው ይበዛል ሶፊያ ስንት ቦታ እንደው ማሰለጠን ዘማ አንተ ታቃለ ስፖንሰሩ ሊሆን ከኛ አለ ረጋ ብለው ስማ ይረጋ ብለው ስማ ስለዚህ መጀመሪያው በ12ኛው ክፍለ ዘመን የነበሩት አባቶች ናቸው እኛ አባ ተክለ ሃይማኖት በኢትዮጵያ የወንጌል ብርሃን በዛ ዘመን የነበረው የጣውት አምልኮ አለ እንደገና ደግሞ ከአይሁድ ደግሞ የተያዘ የአይሁድ ነገር የያዙት በአንድም በሌላ በወንጌል አማኞችም ዘንዳ የአፍሪካን ቸርች ሂስትሪ ላይ የአፍሪካ ሐዋርያ ተብለው የሚነሱ አባ ተክለ ሃይማኖት የሚባሉ አሉ። ሁለተኛው እንግዲህ አባ ተክለ ሃይማኖት ጻድቁ ተብለው ደግሞ በጸሎት የመነኮሱ ራሳቸውን የለዩኛም ናቸው የለዩ ደግሞ አባት አሉ። ስለዚህ ሁለተኛው ጻድቁ ተክለ ሃይማኖት ባለሳሳት ጻድቁ ተክለ ሃይማኖት የሚባሉ አባት አሉ። እየሰማኝ ነው አይደል? ሌላው በዚህ በተክለ ሃይማኖት ስም ደግሞ የተጠሩ አንድ አባ ተክለ ሃይማኖት በሴኩላር ዓለም ስራ የሚሰሩ በጽድቅ ይሄን ታሪክ ከወለጋ አካባቢ የምታያይዘው ደግሞ ታሪክ ያዙ አባት አሉ። አራተኛው አባ ተክለ ሃይማኖት ወይም አቡነ ተክለ ሃይማኖት የሚባሉት የኢትዮጵያ ኦርቶዶክስ ተዋህዶ ሶስተኛው ፓትርያርክ ጳጳስ ወላይታ የነበሩ ወላይታም ወደ ወላይታም ሲሄዱ ከአማራ ክልል ከባህር ዳር ከጎንደር አካባቢ ተነስተው አጎታቸው እዛ ስለነበሩ የአንድ ጓደኛቸው አጎት እዛ ስለነበረ እዛ ይሄዱ አባት በልዩ ስማቸው አባ መላኩ ተብለው የሚጠሩ የኦርቶዶክስ ተዋህዶ ቤተክርስቲያን ሶስተኛው ፓትርያርክ ያው ደርገ ከገደላቸው በኋላ አቡነ ቴዎፍሎስን ከዛ ብፁዕ ወቅዱስ አቡነ ቴዎፍሎስን ከገደለ በኋላ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሶስተኛው ፓትርያርክ የነበሩት እኚህ አባት ናቸው። ስለዚህ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አባ ተክለ ሃይማኖት ወይም አቡነ ተክለ ሃይማኖት ጻድቁ ተክለ ሃይማኖት ብለ ስታስብ እነዚህን አራት አባቶች ስለ ክርስትና የከፈሉትን እውነትና ታሪክ ሳታስብ የአባ ተክለ ሃይማኖት ወይም ስለ ተክለ ሃይማኖት የተጻፉትን በሐሰት የሚደሰኩሩ እንዳልኩ እኛኮ እውነትን ለማወቅ ነው እየዳዳደ ያለነው መረዳት ያለብን ማለት ነው። ስለዚህ አራት ተክለ ሃይማኖቶች አሉ። ስለዚህ በአንድም በሌላ ባጭሩ ቀድሜ ጠየቀኝን ጥያቄ አፍሪካን ቸርች ስትሪ ላይ የትኛው ተክለ ሃይማኖት ናቸው አሁን የትኛው 13ኛው ክፍለ ዘመን ላይ እንጂ አሁን እነዚህ ጻድቁ ተክለ ሃይማኖት አይደለም። ጻድቁ ተክለ ሃይማኖት በጸሎት የሚታወቁ አባት ናቸው። አጨብጭብልኝ። ተገብቷል? እሳቸው ከሆኑ ጥሩ። እነዚህኛው ነው ከሆነ ቢሄድ እነዚህ ወንጌል ነው የሰሩት። በነገራችን ላይ እነዚህ ወንጌል ነው የሰሩት ስላልገባ ነው እንጂ ሁሉም በወንጌል አንተ ቆይ ረጋ በል እንጂ አንተ ለኢትዮጵያ ኦርቶዶክስ ቤተክርስቲያን ማን ነው ተቆርቋሪ ያደረገ? ኦርቶዶክስ ቤተክርስቲያን የራሷ አገልጋዮች አሏት፣ ምእመናን አሏት፣ የሚመለከታቸው ሰዎች አሉ። አንተ ሁሉ ግዜ ኦርቶዶክስ
እሺን ጠያቀቁ ባለፈው ጠይቀኝ አረፈ ለምንድን ነው ኢየሱስ ኢየሱስ ማትለው አንተ ለምንድን ነው ከሃይማኖት ድርጅት ጋር በጣም ምንድን ነው ማለት ይሄ እኮ ነው አንዱ የሚያሳማህ እኮ እስቲ ፕሮቴስታንት ፕሮቴስታንት ብለህ ታካለህ አትልም እኮ በነገራችን ላይ ለምንድን ነው ችግር አንተ ሲጀምር የኢትዮጵያ ኦርቶዶክስ ቤተክርስቲያን አንተን ፒስ ፓስተር ቢኒያም ሽታዬን መናፍቅ ነህ ብላ ነው የምታምነው ትበለኛ መናፍቅ ትበለኛ ትበለኛ ቆይ ስማኝ አሁን ነፈቀ መናፍቅ እንደምትል ታውቃለህ ግን ይሁን ቆይ ስማኝ መናፍቅ እንደምትል ታምናለህ ሶፊ አታሳማ ማአት ቪዲዮዎች ማውጣት እንጂ ያውላል ቆይ ስማኝ ይሁን በመጀመሪያ ደረጃ መናፍቅ አንተ መናፍቅ ነህ ይሁን በኢትዮጵያ ኦርቶዶክስ ቤተክርስቲያን አጣራ መናፍቅ ማለት ነው አንተ መናፍቅ ነህ በቃ ምን አሁን ምን እንድናደድ በሱ እንድናደድ ምናምን ነው ትበለኝ መናፍቅ ነህ እኮ መናፍቅ ትበለኝ መናፍቅ ነህ ትበለኝ አሁን እኮ መናፍቅ ካለችኝ ቆይ ስማኝ ትበለኛ እኮ እንት አምናለሁ ወይ ሰማኛ እንት አምናለሁ ይኸውልህ ይሄን ጥያቄ አንተ እሷ መናፍቅ ነህ ብላ ስታምን የትኛውም የምታደርጋቸው ቆይ ምን ነው የትኛውም የምታደርጋቸው ኦርቶዶክስ ቤተክርስቲያን ይጠቅማሉ ያግዛሉ ይረዳሉ ብለህ የምታምናቸው በሶሻል ሚዲያ ላይ የምታደርጋቸው እንቅስቃሴዎችን ከዋጋት ቆጥረህ ወደድክም ጠላህ ለምን መሰለማት ቆጥረህ ማትቆጥረበት ምክንያት አንተ መናፍቅ ነህ ይኸውልህ በመጀመሪያ ደረጃ እንድትቆጥረልኝ ፈልጌ አይደለም እናገረው ችግሩ ቆይ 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 ፍለጋ ሐረር ካለና ሐረራቹ አይደለም ቆይ ይሁን ማን ሶፊዬ አንተ ማለት እኮ ስለማል ሃሌሉያ ለእውነተኛ ሰው ነኝ አይደል እውነተኛ ሰው ስለሆንክ እውነተኛ ሰው ስለሆንክ በሱ ጉዳይ ኦርቶዶክስ ሁሉ ቀን የምትናገረው ቢገባ በትሆን ኖሮ መናፍቅ አትልህ ቆይ ስማኝ እውነት ስላልገባህ ነው መናፍቅ የምትልህ ወይ ይሁን በነገራችን ላይ እኔ እንደዚህ አይነት አዋጋ ዩቲዩብ ላይ ላውጣ ወይ ሰማኛ ፕሮቴስታንቱን ነመጋቢ ሐዲስ ጀምሮ ብዙ ቀሳውስቶች አስተማሪዎች መናፍቅ ይያሉ እንዴ እኔ ለምሳሌ አንተን መናፍቅ አይደል እንደምለ እኔ አይደለሁ እኔ ቁራልኳ እኔ ለምሳሌ አሁን ይሁን እኔ በልጁ በኢየሱስ ክርስቶስ አምኜ የእግዚአብሔር ልጅ ሆንኩ የዘላለም ህይወት ያለኝ ነኝ አይ ነፍቃለሁ ላይ አይደለም በኢየሱስ ላይ አንተ ዋን ሴፍ ዶላይን ሴፍ ዳልን አይደለም ድነት አላልኩም ተስተካከልክ አንተ በፊት የእምነት ቃል አራማጅ አይደለም እንዴው አሁን በቃሱ ቃል አውጣባለሁ ምናምን አላልኩም ታውቀኝ አልኩ ስለዚህ አሁን ታውቁ አሁን ስለ ኦርቶዶክስ ፓስተር ቢኒያም ሽታዬ መናፍቅ ነህ ማን ያለ አጭር አራት ነጥብ ትበለኝ ቆይ ስማኝ ይኸውልህ በደንብ ስማኝ ሶፊ ባይተዋር ልታረገኝ ከፈለክ ለምንችና አደጋለን ወይ ስማኛ አንተ እኮ ስለተባልክ ነው የምነግርህ አንተ አሁን ኦርቶዶክስ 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 ትላለህ እኔ ማለት አይደለም እኔ እኮ ምን አባቴ እኮ ኦርቶዶክስ ቤተክርስቲያን አሁን እኮ ታውቃለህ ያለበት ነው አንተ ልንገርህ እኮ ሰዎች እኮ ኦርቶዶክስ ናቸው እኮ ኦርቶዶክስ ልታቃታለህ ሰዎች እኮ ኦርቶዶክሶች ናቸው እኮ ወይ ስማኝ ልክ ለኦርቶዶክስ ጥላቻ ያለኝ ነገር እንዳታስመስለው እኔ አስተምህሮና አስተሳሰብ ጓደኞቼ ወንድሞቼ ቤተሰቦቼ ኦርቶዶክሶች ናቸው እንደው አብዛኛው ነው ልንገርህ ከፕሮቴስታንት ልክ ኦርቶዶክስ ነው ጓደኞቼ በጣም ምስጥረኞቼ ጓደኞቼ እንደው እዚህ ካሜራ ከሚሰሩ ጀምሮ እሺ ስለዚህ ቆይ ልንገር እኔ አስተምህሮና አንተን የሚጠሩበት ነው ቆይ መናፍቅ ነህ ስላሉ ታዲያ አሁን እነዚህ ካሜራማኖችን ለመጠቀምባቸዋል ምን ማለት ነገርኩህ እኮ ጉዳዩ እሱ ላይ አይደለም ጋር ማይ ብራዘርስ እያልኩ ነው አዎ ረጋ ብለህ ስማኝ አሁን እኔ የሚያስተሳስረኝ ሃይማኖት አይደለም ሰው ነኝ እኛ ከዛ በተረፈ ከዛ ባለፈ በጣም እንደዚህ ቦንድ የሆነ ግንኙነት አለ የሰማይ ነው ወዳጅነት አለ ዋው ጌታ ኢየሱስ መስክሬ ነው ማለት ማለት እሺ መልስ ስትለኝ መልሳለሁ አዎ እኔ ጥላቻ አይደለም አውራ አንደኛ አንተ ሐሳብን ፖይንት በፖይንት እንድትገልጽ ከመፈለግ ሁለተኛ አድማጮቻችን የቆምንበትን ስታንድ እንዲያውና እንዲረዱ እንጂ ልክ ይሆን ኦርቶዶክስ ጥላቻ ምን እንዴት እኔ አባቴ ተላልፎ ምን ማለት ነው ምን ማለት ነው እኮ ጥላቻ ሊኖር አንተ ነህ ያልከኝ እኮ ሊኖረኛ ይችላል አንተ እኮ ያልከኝ አሁን ይኸውልህ ይኸውልህ ቆይ ልንገር እኔ እግዚአብሔር ብዬ ስጠራህ መጀመሪያ የጠራሁት ኦርቶዶክስ ቤተክርስቲያን ነው ከዚህ በፊት ተናግሬያለሁ እኔ እናታችን ልጅ ጨነግፍባት ነበረ እንግዲህ የሰማሁትን ታሪክ እሺ ስለዚህ አኖባ ማርያም ምትባል ከወልዲያ ወደ ውስጥ አልፈ ምን መሰለህ ሳንቃ ይባላል
أنوبا مريم تبارالج بوتاونا ستوسوالو على وهابنا مباشم كورانو من عمل لجنه ودزوز غابتو بغريدن كواشاوس تميوت هواها أنات أجل أي بالم أيول أنت غير أيول أميوت أوه أي بالم أمي ما تعودش يصعب أوت أبان أيول نيد أيول أميوت أوت أبان أنات أجل يا مريم لجوشنا تشوبلا ميابيت كريستنا سينسا عندهم سو لكريستنا باتل ستم لراسوا لمريم يستهبلوا كلهم سو بمريم سميت تترو ميابيت كريستنا كتن كفتر فاكو اسمعني ميابيت مريم سمنو بمرو كريستنا سمندو بقدم لتا تامر مريم بالالو بيسد وشنو تامر مريم تبلو كريستنا سما يترى منا منا ريما كذا بازن غدا ورو نتاكي تامر مريم ادلم هي وشت مسد ما انو اندزي علينا نغناغي يا كتاريخ انصار تبلا اه تامر مريم تبلو نيوطالني كريستنا سمني يا بيت بمولو معناتنا ويالو سو بمولو كذا انصار زورو زورو لبوتاون يتسطا اه قوي لا لاو لمريم تبلو يتسطا نو انجي كريستنا اباتاون ترابط لني يلني مني يونا لقيس لممر لاطماس منامر اتسطا እግዚአብሔር መስከጭን ከፈተረፈን የተወለድከው ማለት ነው ወይ ጉድ ይሁን ነገር መለስ ያ አሁን እኮ ይሄን እኮ ዲና የማረገው ታሪክ አይደለም የሰማሁት አናቴ በህይወት ባትኖርም አባቴ ያለ እኮ ዛሬ የሚነገረው ታላላቆች የሚያቁት ነው ታው ይሄ ውሸት እኮ አይደለም ይሄንም በሙላፍ የምናገረው እኮ እሺ ያንን ጥላቻ አይደለም ይሄን ይጉዳል አው ቆይ አሁን ወስማኛ እንደ ጥላቻ አድርገህ አትወሰደው ሶፊ ይያልኳለሁ አንተ እኮ ነው ያልከኝ አሁን ያለህበት ተቋም ግን አንተን አው መናፍቅነው ነው ጂም እንትደህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ልጅ ነው አትደህ አንተ ነህ ያልከኝ ቆይ ስማኝ አው ቆይ ስማኝ ኦርቶዶክስ ቤተክርስቲያን ልጅ አይደለም ቆይ ስማኝ አይደለም እኔ ወንጌላማይ ነኝ አው ጂ ኦርቶዶክስ ቆይ ስማኝ ቆይ ስማኝ አይቀበል ቆይ ስማኝ አንድ ቀን እንደዛ ጋር ቤተክርስቲያን ውስጥ ኢየሱስ ክርስቶስ ጌታ ነው ብትላ አሜን አይሉ ዝምብል ተብለን የምትወጣው ቆይ ስማኝ አንተም አትልም አትደማኝ ኢየሱስ ክርስቶስ ጌታ ነው አትልም እንዴ እሷ አትልም እንዴ እሷ ቆይ አትልም እንዴ አትልም እንዴ ኢየሱስ ክርስቶስ ጌታ ነው አትልም ሄደ ያወራባቸው ቆይ ሄደ ያወራባቸው ንግግሮች የቆምከባቸው ቦታዎች በሙሉ ንግግሮችም አይተቻላል በደንብ ነው ብለው አትልም ኢየሱስ ክርስቶስ ጌታ ነው አይደለም ኢየሱስ ክርስቶስ አይደለም ለምን ወለሱ ቆይ አሁን ወደ ሌላ አትይ አንተ መጻፍ አሁን ስለኔ ቆይ ስለ ደም አንተ ራስህ አሁን ኦርቶዶክስ ቤተክርስቲያን ነን እንደ ሰባኪ ተቀበላ ተቀበለኝ ማለት እኮ ማ አንተ ቆይ ምኑን አይ አራዳቱኝ አንተ እንደ አንተ አይነቱ ሺ ነው ምነዳው ነው እንደ አንተ አይነት ሺ ነዳለው ረጋ ብለህ ሰማ ረጋ ብለህ አንተ አሁን ስትጀምር ብሶት ልታሰማኝ ፈለክ ኦርቶዶክስ እኮ አንተ ስትጠራ መናፍቅ ብላ ነው የምጠራ አልከ ቆይ ቆይ ሰማኛ አይ ብላ ነው የምጠራ እንኳን አልኩ ነው ለምን መሰለህ እንኳን አልኩ እንኳን ጠራችኝ አልኩ አንዴ ተመለሰልኝ መልሶ እንኳን ቆይ ሰማኝ እንኳን ጠራችኝ ቆይ ሰማኛ ስለ እውነት መመስከር ገባ ማንነት እንጂ ቆይ መጣውን ቆይ ምስክርነት እሷ ሲጀምር አትቀበል ቆይ ስማኝ አንተ ሶርስ እውነቷን መሰከርኩኝ ቆይ ስማኝ ምንም ማለት ነገር የለ ሶፊ ቆይ ረጋ በለ ስማኝ እኔ አትቀበለኝ እኔ ግን መሰከርኩኝ እንደማትቀበለኝ ወለ እንዳንተ አይነት ሶላቶች እና የተገዙ አጭበርባሪዎች ይሉኛል ማደለውም ሶላቶም ማደለውም ቆይ ሶፊ እኔ ኮሸት እኮ አልናገር ምክንያቱም አሁን እዚህ ስንነጋገር አንተ ነህ በሁለት ማለት ቆይ ስማኝ ይኸውልህ ይኸውልህ ኦርቶዶክስ እኔ ኮስታን ዲጂ እኮ ነው ተናገርኩ በሁለት እግር ነው እንጂ አንተ ኦርቶዶክስ ነህ ቆይ እኔ የወንጌል አማኝ ነኝ በወንጌል አማኝ ውስጥ እየሰራው ያለውን ፕላትፎርም በአደባባይ ፕራውድ ተሰምቶኝ የምናገር ነኝ ቆይ አታ ቆይ ቆይ ረጋ በል አማኞች ስለ ኦርቶዶክስ ቤተክርስቲያን እንዲረዱ የፈለከው ምንድነው ቆይ ስማኝ አጣጣም ትላለህ የሉትንም አዎ ያሉትንም አጣቁን ትላለህ ቆይ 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 ይሄው ያሳወቁ አሁን እንኳን ከደቂቃ በፊት ስለ ተክለ ስለ አባ ተክለ ሃይማኖት አስረዳው አራት አይነናቸው በየኮ አላንተና ለህብራብሮች አስተማር ሶፊ ይሁን ይሁን በመጀመሪያ ደረጃ ይሁን እሺ አንተና የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እንዲ ይሁን በጨዋ ጋዜጠኛ ብትሆን እውነተኛ ጋዜጠኛ ብትሆን ቆይ ስማኝ አንተ ኦርቶዶክስ ከዛኔ ወይኒ እንደዘሩ ነው የምጠራኝ ምናምን እንደነው አለ ነው የምጠራ ስላልካለ አለች ቆይ ስማኝ ይውጣልኝ አራት ነጥብ ይውለ እንኳን አለች ይውጣልኝ እርበል እንዴ እርበል ይውለ መናፍቅ ይውለ በነገራችን ላይ ታሪክ ብታቅ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ይሄን ጥያቄ ለጠየቀኝ ሰው በደንብ አብራርቻለሁ በጊዜው ለምሳሌ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ኮሊን ማንስል የሚባሉ አባት አሉ የመካነ ኢየሱስ አባቶች አሉ በብፁዕ ቅዱስ አቡነ ጳውሎስ ዘመን ገብተው
ቴዎሎጂ ኮሌጅ ድረስ እስከ ማስተማር የደረሱ እንደነ ኮሊን ማንስል ያሉ ትልልቅ አባቶች አሉ። ስለዚህ እንደዛ ብሎ ለጠየቀኝ ሰው ታዲያ ኮሊን ማንስል መናፍቅ ስለነበሩ ነው በኦርቶዶክስ ተዋህዶ ቤተክርስቲያን ያስተምሩ የነበረው? ስለዚህ አየ አሁን ችግሩ መሰለ እርግጥ እኮ ነው አሁንኛ ጋር ዶክትሪናችን እኔ ማሁንኩ በወንጌል አማኙ ጋር እየተፋተኩ ያለው ወጥነት ያለው አቋም ይኑረን አቋም አይውል አንዱ ጋር ሌላ ነው አንዱ ጋር ሌላ ነው አንዱ ጋር ሌላ ነው ቆይ ረጋ ብለህ ስማ አቋም የሌለው ሰው ነው እንዴ አቋም ቆይ ስማኝ ቆይ ስማኝ አይውን አቋም እያሳስቋችሁ እኮ ነው አሁን አቋም እያሳስቋችሁ እኮ ነው ቆይ ስማኝ ባክ ቱ ዞርጅ 325 ከዛ በኋላ ያሉት ነው የታሪክ ውህደትና የታሪክ ውቅርን ይዘን ይሁን እሚጠቅመን ከዛ ጋር እንነሳ ብለ ተፈልገው አሁን ካቶሊክ ኦርቶዶክስ ፕሮቴስታንት ባንድ ላይ እንሆነና ወንጌላማኝ እኔ እንሆን ስላልኩ አይደለም እየተናገርኩ ይሁን ወጀመራ ለጃ አውቀው የፈለከው እንቀጥ አሁን በቃ ኦርቶዶክስ እንድናቃት ካቶሊክ እንድናቃት ኦርቶዶክሳውያን ደግሞ ፕሮቴስታንት እንዲያቁ የምትፈልግበት ምክንያት አዎ ይሁን ወጀመራ ለጃ እንግዲህ ለምሮ ማገባት የፈለከው ነው ቆይ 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 ይሁን ወጀመራ እንደዚህ አይባልም ሃይማኖት ከሃይማኖት አይጋባም ዛ ዝም ብለህ ታጋባለህ አይደል ለማምታታት ይሁን ቆይ ስማይ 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 እዚህ ማምታታትና ማዳቀል እናንተ ስራ ለያንተ ስራ ሊሆን ይችላል እኔ የተናገርኩ ያለሁት ይኸውልህ የኔ ትክክለኛ ፕላትፎርም ላይ ለምሳሌ ይኸውልህ ማንንም ስለማልፈራ ስለ ኦርቶዶክስ ተዋህዶ ቤተክርስቲያን በማወቅ በመረዳት ማገልገል አሁን አንተ ስለ ኦርቶዶክስ ምንም ነገር ሳታቅ በቀደም እኮ በደንብ ስቴፑን አመጣውልህ ቢገባ ማለት ነው ለምን እንዲህ እንዳልኩ አሁንም ያለኝን ስታንድ ቁጭ አድርጌ ነገርኩ ቆይ በጠበል ምታምን ሰውዬ እንዴት አድርጎ አንተ የጠበል በጠበል ተፈውሰ ድነ የናት ማጸን በጠበል ተፈውሶ በዛ ታምር የተወለድክ ሰው ሆነ አሁን ስማኝ እንጂ አንተ ነህ እንጂ በጠበል የሚያምን ወንጌላዊ የለም በጠበል የሚያምን ወንጌላማኝ የለም ቆይ አንተ በምን መጣ አንተ ራስህ እኮ መሰከርኩ እኮ ሶፊዬ ይማነገር የነኮ ዲና ውሸት ነው ክብር ለእግዚአብሔር አልተጠቀመበትም እግዚአብሔር ዛሬም ይጠቀማል በነገራችን ላይ ሶፊያ ይውላ እሷ ቤተሰቦቼ የነበራቸው እምነት አንድ ሁለተኛ ታሪክ ለመስከረ ነው ቤተሰቦቼ የነበራቸው እምነት ነው አከብራለሁ እስከዛሬም ድረስ አከብራለሁ ሰው በማንኛውም ሁኔታ ውስጥ ያለፍ የሰው ነገር አከብራለሁ እስኪ የመጨረሻ እስኪ የመጨረሻ ነገር ልንገረ ስለ ትዳር አሁን ለምሳሌ ማዘር ያው ማዘር በዛ ጭንጋፋ ዘመን እግዚአብሔር ረዳቸውና አንተን የመሳሰሉ ልጆች እንዲወልዱ ምክንያት የሆነ እግዚአብሔር ተጠቅምበት ምንድነው እኮ ነገርኩ እኮ ቆይ ምንድነው ምንድነው የነበራቸው የነሱ እምነት እዛ ቦታ ሄደው ከፈለኩም ሌላ ቦታ ሄደኩ ብዙ ተጠቅመው አንተ የነበርክበት አውዲያም እኮ የተጠቀማቸው ቆይ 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 ስማኝ ቆይ ስማኝ ቆይ ስማኛ ስማኛ ስለዚህ አሁን አንተ ይኸውልህ አዎ ይኸውልህ አሁን ለምሳሌ እኔ ለምሳሌ ጸበል በማስም ነው ጸበል በቤተክርስቲያን ቀኖና ስርዓት ውስጥ እንዴት ይታመናል? እነዚህ መሰረታዊ ነገሮች ለትውልድ ማስተማር ክፋት የለውም እንዳልኩ ጸበል ጋር እናንተ ዘንዶ ታየ አርጃኑ ታየ ጉማሬ ታየ እያላችሁ ስትደሰኩሩ እኔ ደግሞ አሁን እንኳን አንተ በዚሁ መድረክ ላይ ምስክርነት ላይ እኔ ራሴ እኮ እግዚአብሔር በጠበል ተጠቅሞ የናቴን ነገር ለውጦ እግዚአብሔር ጠበሉ ቦታ ላይ እናቴ ተፈውሳ አይደል እንዴ ይጨነግፉ ነበር ከደቡ ይጨነግፉ ነበር ሌሎች ልጆች አላልከም እንዴ ስለዚህ ቆይ ስማኝ ያላልኩት ለምን አለ ተላለ እናቴ ይጨነግፉባት ስለነበረ እዛ ቦታ ደሴ ሆስፒታል ነው ሄዱት አይደለም እዛ አኖባ ማርያም የምትባለው ሳንካ ቦታ ሳንካ የሚባል ሀገር ላይ ማርያም ቤተክርስቲያን ሄዳ ስለተሳለች እሺ ልጆች ከሰጠሽ እነዚህ ልጆች ላንቺ መልሽ ቀድም ጠበል ብላል ተናገርከው ዋ ስትለዛውም ጠበል በል ሚወልቀውኛ ተጠመቀን እኮ ነው ያልኩ ብረ በቃ ስለዚህ ዞሮ ዞሮ በዛ ቤተክርስቲያን እናት በቃ ዞሮ ዞሮ ተፈወሰች አላልኩም ያላልኩትና ኦኬ ጠበል ቦታ ብርግም ብላል ስለዚህ ዞሮ ዞሮ ተጠመቀን ጠበል ተጠመቀን እሺ አንድ ጥያቄ ልጠይቅ ለሶፊ ረጋ ብለህ ሰማኝ እኔ ወላ አድርገልን ገረ የስለ ስጋ ፈውስ ስለ ስጋ ፈውስ እግዚአብሔር ለሚሰራው ገባ እንደ ፖይንት ኦፍ ኮንታክት እኔ አምናለሁ ትላለህ አሁን መልሶ ወደዛ ታመጣኛለህ እንደ ፈውስ እኔ አምናለሁ እግዚአብሔር ሊጠቀም ይችላል ብለህ ታምናለህ አይደለ በቃ እኔም ሊጠቀም ይችላል ብዬ አመንኩና አደረው ቆይ በእግዚአብሔር ስም እኔ በኤልሳ ስም አላልኩ ያው በእግዚአብሔር ያው በኤልሳ ጸበል ኤልሳን ጠበል ዮርዳኖስን ጠበልና ሲያሚው ኩሪ ቦታ አሁን ወደዛ ለምን ተመለሰኛለህ አሁን ቆይ አይፎንን ይወክላል
سلازي يقول لمن كويس معي بعد لمن يسمعون ونتنيا تاريخ لنجر لمسالة اتشلج يعني قريبيت بيانا الساول لدلا تفوسج او لمسالة كانسر يازات يو سووش كالو لفوسو يالچالو سووش كالو امنت كالاچو ودس ابل بوتا يدو يفوسو بزامان يفوسال اكزيابير يفوسال بماسل كويس ماين كويس ماين لزاوم يولي لنجر عدمتشي لنجر عدمتشي يتبليدو كوي لنجر يتبليدو كوي كوي انت راسو ميدان نب انت ميت اندمتي لانت نجر عدم لمسكر اللي كون لمسالي اني منم بشتاي لبي منم بشتاي لبي اكزيابير مسكر تشلو علي عبدتو أني نكر كن دنا أنت يا بيت أبدته أبدوتشن بجيت على يسوع كرستوس عون دعمو على ما مناش تصل الله ودس قبل بوتيرات ونتفوسو يم مراسون كويس ماي سماي سماي كويس ماي مكنياتو جيت على ما داشوت جيت على ما داشوت سلذي أني عند يسموه مسكر مثلا بكر بكر ميد بيت كيف كوي نكر كوكو أني أو يسموه تاريخ أو يسموه تاريخ إنه منكره من ده يسموه عند تلي بتأم ثمانة برال وعون بيه كانسر عندك كتلو كبش تاون كانسر ونون هلا سووا شيء ثمانة ميالود أنت فوشل ليار كمزونا قرسلوه أنا لمن يوم فوش إخزابيرنو إخزابير بودد ويعدنا يودد دوسي بالجن بسمو بالله بكنوناوي درجت دعمو بيتكريستياني تو يهز أبل ينيت أبل بوتانو بلا بام من الجبل أزي أربعة من جكبابي هيا كيلومتر وتقابلو عند أبل بوتان لالو من دونه عند سلجن دزي مسكرالني على شماله نو نا أوردي سلسوا مسكرالنا سيستاي يسوس كريستوس في توني من غير بزابو تالي مولد ياك آتات بروتستانت لهيدا أنت ولد تقول سامي تشارل قبل بقول أهونني أنت قوي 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 سامي أنت أهوني ولا من مسألة يا مولد شجر سلا للب قبل بقول يا مولد شجر سلا للب يا مولد شجر على اللب أتسيت ولا تنيا تاريخ كنا من غير لازم باي غير ما تشيت فندق إنترفيو ترجع ترونه يتكمل قوي لنا غير كون أهونني يزيد تشيت ليج ما تعرف لمسألة التشيت بارتيفيشال ماز ان الموكرتشم بليلا تكنولوجيا الموكرتشم كوي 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 سماي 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 كوي اني على على الموكرتشم ني قالكو التشيت بزيتشينو اتش بكانسر يتفوسهچو ليج سماچنا مكرچات ليج مولد አልቻልኩም ብዙ ጊዜ ሰተላት እቺኞ ከካንሰር ተፈውሳ ነው እንግዲህ እቺት በጣም ትልቅ ስራ እየሰራች ነው አሁን በነግራ ስለምትሄድ ረጋበልና ለዚች ለወንጌል አማኝ ልጅ ነገረቻትና ሄደችና እዛ ቦታ ላይ እግዚአብሔር ታምር አደረገና ኦሬዲ ልጅ ወለደች አሁን ምንም ስማኝ አሁን እቺ ልጅ ልጅ ማግኘት ዋኑን የሚያስደስተኝ በማሰም በእግዚአብሔር ስም መቀኛ የሆነ ሰው ነው እንዴት በጸበል ልጅ ታገኛለሽ ምሎ ማለት ነው እኔ ማዳን እግዚአብሔር ነው እግዚአብሔር በወደደው ሰው ማዳን ይችላል ወይ ስማኝ የተቀላቀለባችሁ ይሁን የተቀላቀለብ አንተ ወይ ዝምሉ ባለው ሶፊዬ እንዲብውስ ባለቤት ልጆች እት ነው ወለደችው
بزقة هوسبيتال بزقة هوسبيتال بمن ولدتش بسرجري نو بنورمال نو ولدتشو سلازي نورمال ديلي بس انت ولدتش ولدت ولدتش عرفت اكزابير من عدرك ستات لتش يت يت يزات يدك لا من بيت الله على ولد كاتو يت ابيت لا من عدرك لو هذا ما يسكتتلنا بقى كتتلك زاد مشكلة زاد زاد سلزي يقول أهون إيه لما أول هذا يتتكب بمكان يزعم هذا لا سلام عارين يتجن أهون من الدنيا أني أقول لك سلام سكرنا منه. لمن على جنية بيجي البيت بس قبل على جنية بيجي ترى مكان يونون ديار كونت. أنت أرجع تاني يا ساري سأقول يا لو ما أقول يا لا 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 لا. أقول يا فينك أنا ويانا أملاك. أقول يا بعال أقول بعالن أقول قا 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 هاي أقول يا فينك أنا ويانا أملاك. إت بعال. لأنهم يقولون أنهم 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 يقولون يا هاي ما نو تقول كل يوم ساعات كانت كورون كانت جل ما دبالة كندا مترنا بزوجنا غير جاتست بيجي تيون سبا تقولون كانت بتدبالة كوكو كنجو ما كاتيو تان نكر كل لا لا ما دبالة كجمبر جمبر نكر لما فتر ندمت تجا كل يوم ياكل عون anyways عونني أنت جمبر جمبر شمل ملل لما ما تفعل كده عون تايك فلنا كود أنت يوم جل ما ينبلع ودا يتوب أرثوذكس بيتكستان لما ملص لسكنت شكرا لبنيم بلا بدان بوين سلالم كرماري من انا سانو يوم تاتي من انا دايم تاتي نيوز كرستوس ناتي كرماري بزي زوريا يتوبيا اورثودوكس بيت كريستيان اما لا جنا اتبلا تامنا ليتش انت ليت نو تامنا لما جمر رجع اون منغدي لممار لب اون سلا تمرت ارغني تمرت الفلكو أنت أمالا جهنات عدل لكم أنت كأبغاري تاركو بدنجر ماريان بقلنو ويس بي يسوس كرسطوس بقل آوي تاركو تبزي بقل كوي أمالا جي كالينات أيولي سمع تدفع أيولي سمع تدفع أيولي باستر سوفونيا باستر بينيا سمع أيولي أيكو تياكي ودزيات كوي ኢትዮጵያ ኦርቶዶክስ ቤተክርስቲያን በድንግል ማርያም አማላጅነት ታምናለች። በምን አይነት? በምን በምን ምን ማለት ነው አማላጅ? ማስተራ። ይኸውልህ በመጀመሪያ ደረጃ ይኸውልህ ቦርሳዬን ቆይ ቦርሳዬን አሳቀብሉኝ ቦርሳዬን አቀብሉኝ ቦርሳዬን ቅድስት ወይ ለምኝልን እንዴ ቆይ ስማኝ ረጋ ብለህ ተማር ረጋ ብለህ ተማር ረጋ ብለህ ተማር አሁን እንድታስተምረኝ አይደል የፈለኩት አይ ምክንያታ ይሆኜ ነው አምናገረው አዎ ረጋ ብለህ ስማ ከጠየቁም መልስ ረጋ ብለህ ስማ አጥራል መጻግዘ ነው ምዞ አዎ ሶፊ አይ እስቲ ምን አንተ ከኢየሩሳሌም ምን ይዘህ መጣ ወይ እኔ ወለ ቆይ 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 አሁን ያለከው ቀዳሜ ይሄው ወላዲተ አምላክ በነገረ ድህነት ይላል እስቲ በደንብ አንብበው ወላዲተ አምላክ በነገረ ድህነት አዎ إذا مزورة كوي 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 أديس مزورة كدامين إيه تات يا كوي إذا مزورة إيه يا نبب كنو أيش أنت أنا بيم يا نبب لام جو أو أنت أنا بيم يا نبب لوك أمتاو أمتاو لام لاست ما ماستو كلا مسرات بلنا كوك هذا لام ما لنا بنقدر أشلي من متشغري لهم سلزي مسافس ناقر ما لنا بمجمع رجع كمس عارف كوي أبارك باستر بيني أمشي تاي يتأيي كنت يا كمان نسلين لا أنت من دنات
የኢትዮጵያ ኦርቶዶክስ ቤተክርስቲያን አማላጅናት ብላ ታምናለች። አማላጅናት ብላ ስታመን ወይ አብራራልኩ? አንተ አብራራልኝ። ስም ማጥፋት ነው። አኔ አብራራልኝ። ስም ማጥፋት ነው። አንተ ደግሞ ወይ እንደዚህ በለኛ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ድንግል ማርያምን አማላጅናት ብላ አታምንም በለኛ። አይ አላልልም እኮ በቃ አላልልም። አርክ ቆይ ጠየቁት ጥያቄ ከዛ ልታብራራ ወደ መጽሐፉ ምናምን ልገባ። እኔ ደግሞ ከዛ በፊት እንዲገባ እኮ ነው። ቆይ በኋላ ይገባል። እኔ አሁን የፈለግኩት ጥያቄ እንዲገባ፣ አንተ ፓስተር ቢኒያም ሽታዬ በኢትዮጵያ ወንጌላውያን ቤተክርስቲያን ካውንስል ፍቃድ ያለህ ሰው ምንድነው ምንድን እንደዚህ ላይ ለምታረግብኝ? አይ እንትን እንዲገባ ምንድነው እዚህ ጋር የሚለው? እኔ ጠየቅኩት ጥያቄ ምንድነው የሚለው? እስኪ አንብብልኝ። እኔ ጠየቅኩን ብቻ ነው። አንብብልኝ። አነበብኩልካ። ምንድነው የሚለው? ሁለቴ አነበብኩልኝ። ምንድነው የሚለው? አዞር አርግልኝ። አንብብልኝ። አዎ አዞረብህ አይደለ? አዎ። ቆይ ቆይ፣ ምንድነው የሚለው መጽሐፍ? አንብብልኝ። ለመጨረሻ ጊዜ አንብብልኝ ይላል። አስቀምጠው። ወላዲተ አምላክ በነገረ ድህነት። በቃ ጎበዝ ነሽ። ይኸውልህ በመጀመሪያ ደረጃ አሁን የጠየቅኩት ጥያቄ ቆይ ረጋ በላ። ይኸውልህ እኔ እኮ በጣም ነው የገርመኝ። ምሳ በልተሃል ወይ ስልህ ምሳ በልቻለሁ አልበላሁም? አዎ በልቻለሁ። አዎ በልቻለሁ። በቃ አሁንም እያልኩ ያለሁት ድንግል ማርያም ለአንተ አማላጅ ነች ወይ? ኢትዮጵያ ኦርቶዶክስ ቤተክርስቲያን እንደ አማላጅ ትቀበላለች? ይኸውልህ ስማ፣ አታጥፋ። አንተ ቆይ በቃ የጠየቅኩህን ረጋ ብለህ ስማኝ። አሁን ቅድም ስለ ተክለ ሃይማኖት ስታነሳ አስተማርኩ። አሁን ይኸውልህ ይሄንን አልበቃ መልስልኝ። ናት ወይ አንተ ሕያው ነህ? ሕያው አይደለህም? አዞርባለሁ። ዞርባለሁ። አንተ ጥያቄ ለምን አትመልስልኝ? አንተ ሕያው ነህ? ሕያው አይደለህም? አንተ ጥያቄ መልስልኝ። አንተ ሕያው ነህ? ሕያው አይደለህም? ያው ይሆናል አለ እኮ መጽሐፍ። ምንድን ነው የምትለው? አንተ ያው ነህ ያው አይደለም? እኔ ጠየቅኩህን ጥያቄ መልስ። አንተ ያው ነህ? እኔ ከጠየቅኩህ በኋላ አንተ ትጠይቀኝ። መልስ መልስ። አሁን እኔ ጥያቄን በጥያቄ ከሆነ እኮ ይታዘቡናል። መጽሐፍ እንደዚህ ይላል። እኔ ጠየቅኩህን ጥያቄ ከጠማማ ጋር ጠማማ አይደለ? እኔ ጠየቅኩህን ጥያቄ መልስልኝ። እኔ እየመለስኩልህ ያለሁት እኮ የኢትዮጵያ ኦርቶዶክስ ቤተክርስቲያን ቅድስት ድንግል ማርያም አማላጅ ነኝ ስትል ስትል አንተ ፓስተር ቢኒያም ሽታዬ በምንነት ትቀበላለህ? የኢትዮጵያ ኦርቶዶክስ ቤተክርስቲያንን አስተምህሮና ዶክትሪን ትቀበላለህ ወይስ? እቀበላለሁ። ስለዚህ ማርያም አማላጅ ነው ብለህ ትቀበላለህ? ቆይ ምንድን ነው አንተ አማላጅ ነው አማላጅ አይደለም? ቆይ ማማ ነው ቆፎኔ? አዎ እሱ ነው። አይ ጎበዝ፣ አሁን እኔ ውል ልንገርህና ቆይ ሰው ጠየቁ ያለው መልስልኝ። አንተ አማላጅ ነው አማላጅ አይደለም? ይወጣለው ነው ስለኔ አይደለም? አንተ ሕያው ነህ ሕያው አይደለም? በቃ አለቀ። መልሱ ተመለሰ። ቆይ ሰማኛ፣ አሁን እየጠየቁ ያለውት አማላጅ ናት ብለህ ታምናለህ አታምንም? ጻድቃን ሰማዕታት እመቤታችን ቅድስት ድንግል ማርያም የማማለድ ማንነታቸው ምን ድረስ ነው ስለሚል መጽሐፍ ቅዱስ ስለምን ድረስ ነው? ቆይ ስማኝ ስማኝ፣ ላስተምርህ። በነገራችን ላይ ከመለስክልኝ በኋላ አዎ ስትለኝ ለምን እልሃለሁ? ቆይ ስማኝ፣ አዎ ስትለኝ ለምን እልሃለሁ፣ አይደለም ስትለኝ ለምን እልሃለሁ፣ ከዛ ታብራራለህ። በኮንሰፕት ደረጃ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በጻድቃን በሰማዕታት በእመቤታችን ቅድስት ድንግል ማርያም አመለካከት ባላት ስታንድ አመለካከት አይደለም ምልጃ አመለ ቆይ ስማኛ፣ ጀነራል አመለካከት ነው የምነግረው። ምልጃ የሚነገረው ነገር አንተ እንደምታስበው ስለአይደለ የእሷን አምናለሁ። እኔ የማን የኦርቶዶክስ ቤተክርስቲያን አለ? አዎ። ቆይ ስማኝ፣ ስለዚህ እመቤታችን ቅድስት ድንግል ማርያም አማላጅ ናት? አዎ። በቃ ምን ቆይ ምን ይህ ጩልሌ ጩልሌ ሶፎንያስ ሞላለኝ ሶፎንያስ ሞላለኝ ሶፎንያስ ሞላለኝ። ታማልዳለህ አታማልድም? ሕያው ነህ ሕያው አይደለህም? ሕያው ነህ ሕያው አይደለህም? ሕያው ነህ ሕያው ቆይ ሕያው ነህ ባልቻ ስማኝ፣ ሕያው ነህ ሕያው አይደለህም? ሕያው ነህ ሕያው አይደለህም? ይኸውልህ አሁን ችግሩ ይኸውልህ ጠማማነት ይኸውልህ ጥመት ይኸውልህ አወጣውልህ። ይህ መጽሐፍ እንግዲህ ቅዳሜ ነው የወጣው። ለምሳሌ ወላዲተ አምላክ በነገረ ድህነት ነው የሚለው። በድህነት ላይ የሰራችውን አሁን አንደኛ ይኸውልህ በወንጌል አማኝ ዘንድ ሜሮሎጂ የለም። ስለ እመቤታችን ቅድስት ድንግል ማርያም ስለ መላእክት የምናስተምረው ትምህርት አለ። ቴዎሎጂ አንተ እስከምን ማን እንዲሲን ተምራል? አንድ ጊዜ ፓስተር ምንድን ነው ያወጣው ደስ ይላል። እሺ አይ ቀጥል አይታው እሺ ቀጥል አንተ አውራ ቀጥል። ይኸውልህ አይ በደንብ ነገር በአይነ ስለሚገባ ጥቅስ ችግር የለም አውጥተን መነጋገር እንችላለን። ስለ ማማለድ ስናስብ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በቀራንዮ መስቀል ላይ የሞተልን የተሰቀለ ከአብ ጋር ያስታረቀን ማንም አለ ብላ አታምንም ካለ ጌታ ኢየሱስ ክርስቶስ
ከዛ በተረፈ ግን ህያውነት በሚል ኮንሰፕት ላይ ህያውነትን በግልጽ አማርኛ ስናስብ አንዱ ለአንዱ ይጸልይ ህያዋን ናቸው ይሰሙናል የሚል የዶክትሪን ቀረጻ ለምሳሌ ያብርሃም ይስሐቅ ያዕቆብ አምላክ ነው ጸልያል አይደል እንዴ አብርሃም አለ እንዴ ይስሐቅ አለ እንዴ ያዕቆብ አለ እንዴ አው ስከበናንት ነው ያወራ ያለው በከበናንት ደረጃ ስለመቤታችን ስለ ቅድስት ድንግል ማርያም ሆነ ስለ ሰማዓታ ስለ ቅዱሳን ቤተክርስቲያኒቱ ስለማን ማለት የምትናገረው ንግግር በመጀመሪያ ደረጃ ለምን የማስታረቅን ቃል በእናንተ አኖር የሚለውን ቃል ከያውነት ጋር ለምን አትፈታው ባብቀኝ የተንጠለጠለልን የሞተልን ዋጋ የከፈለልን ያለማንም ረጋብለ ሰማይ ያለማንም እርዳታ ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው አሁንም ወደ ኒቀያ ይወጥ ይወጥ ስላለ ቆይ ሰማይ ቆይ የማስታረቅ አገልግሎት ባንተ ላይ የሚገለጠው ወይ የሚሰራው በህይወት ስካለ ድረስ ነው ይሁን እሺ ተሰማይ ከሄድክ በኋላ እስከዚህ ምድር ካለፍክ በኋላ ፓስተር ቢኒ ባከሰል ሊብለ ትችላለህ ቆይ ሰማኛ ቆይ ጥያቄ የአብርሃም የይስሐቅ አብርሃም ሰለልኝ አብርሃም ለምንኝ ሊብየር እሺ ዛሬም የፓስተር ቢኒያም አምላክ ልጅላተው ይወሳሉ እሺ በማቴዎስ ወንጌል ምዕራፍ 6 ላይ በጻድቁ ስም አይደል ይላል አይደል በጻድቁ ስም ሜንሽን የሚያደርገው ምንድነው ማን አንተም ጻድቁ ቆሮም በእናንተም ስም ይላል ይሁን ለችልቁ ችግር መሰለ ህያውነትን ታምነው አለ ከሞት አሁን ለምሳሌ ይሁን በደንብ ስማኝ ቤተክርስቲያኒቱ ይሁን ቆይ ስማኝ ችግሬን አሁን እዚህ ቁጭ ብለህ በነገር ፓስተርዬ አጠቱን የሚናዘዝ ሰው ከሞተ በኋላ ምን ይሆናል ብለህ አንተም ታምነው ምንድነው የሚሆነው ምን ማለት ነው ምንድነው ሰው ከሞተ በኋላ ህያው አይሆንም በክርስቶስ ይሆናል የዛሬሽ የታገኘን ኩኛ ዘላለማዊ ያለን ቆራጣ በክርስቶስ ኢየሱስ ያ ማለት ግን ህያዋን ሆነ ማለት ሰማዩን እንሰማኛለን ማለት ወይ ከሞት በኋላ እሱ ይሁን ከሞት በኋላ አይደለም አሁን ከዚህ ከስቱዲዮ ከወጣ በኋላ ብደውልልህ ነው እንጂ ልሰማ እሺ አንሰማኝም እሺ ወይ ሰማኝ እኔ ጠየቁት ይያለው እኔ ያወራ ያለው ሰው በህይወት ይያለ ሊማደድ ይችላል አንዱ ስላንዱ ጸልይ አንዱ ስላንዱ ሊያስታርቅ ይችላል ይያልገባው ነገር ያስረዳው ምናምን ይችላል ጸልይለት ይችላል አሁን አንተ ያወራ ያለው ስለዚህ አሁን ለምሳሌ ኢየሱስ ክርስቶስ እናት ድንግል ማርያም ዛሬም በሰማይ ሆና ምድር የሚደረገው ጸሎት መቤታችን ወይ ለምኝልን ይባል ተሰማለች ማለት ነው ተሰማለች በቃ ምንም ይኸውልህ በፈለከው ይኸውልህ ቆይ ስማኝ ይኸውልህ በፈለከው ነገርና ማለት ነው አንተ ኤልያስን ታነሳለህ ኤልሳን ታነሳለህ መቤታችን ኖ የነሱን ነገር ቆይ ስማኝ ይሄው ናቸው በነገራችን ሰዎች ከመውቱ በኋላ እንደ መልአክ ይሆናሉ ቆይ እንደ መልአክ ይሆናሉ አንተ ትምርታለህ በዘመናት መካከል ይሄው ነው ይሄው ነው ማሙሽ ስማኝ